ያጥያታችንን በራሱ ደም ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ስራው አለቀ ማለት እኮ ነው ጨርሶ ስለጨረሰ ማለት ነው የካህን ስራ አያልቅም ያጥያት ፋብሪካ ስለማያልቅ ቆመው ነው የሚውሉት ሲዘረግፉ ሲያርዱ ሲዘረግፉ ሲያጨሱ ምናም ሲያረጉ ምናም ቆመው ነው የሚውሉት የነበረው ነው አትልቁ ችግር ምንድነው ሰውየው ቀደም ጣት የሸኛው ሰውዬ ተመልሶ ከሰዓት በኋላ ኃጢያት ሲሰራ እንደገና ሌላ ጣት የሸኛው ከሰዓት ተሰልፎ ይሆናል የሚገላግል ነው የሚያስፈልገንኛ ቁጣውን የሚውጥ ነው የሚያስፈልገንኛ የሚያስተሰርይ ነው የሚያስፈልገንኛ ፐርፌክት የሆነ መስዋዕት ነው የሚያስፈልገንኛ የእግዚአብሔር ቁጣ የሚያርፍበት የሚወደው ደስ የተሰኘበት መስዋዕት ነው የሚያስፈልገንኛና መጣ የዓለምን ኃጢያት የሚያስወግድ የእግዚአብሔር በግ መጣ ኢንትሮዲዩስ ያረጉት የዓለምን ኃጢያት የሚያስወግድ የእግዚአብሔር በግ መጣ ገና ከመምጣቱ ኢየሱስ ክርስቶስ አገልግሎት ሲጀምር መስዋዕቱን እግዚአብሔር ደስ መሰኘቱን መጣቆት ሊጠመቅ በዮሐንስ ወደ ዮርዳኖስ በሄደ ጊዜ ሰማይ ተከፈተና በርሱ ደስ የሚለኝ ወደደው ኢየሱስ ያንን መስዋዕት ወደደው በርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ መሰከረለት ፐርፌክት መስዋዕት ሆነ ፐርፌክት በግ ሆነ የሚወደው ኢየሱስ የተወደደ ኢየሱስ ኃጢያት የሌለበት ኢየሱስ ፐርፌክት የሆነ መስዋዕት የሚገላግለን አንድ ጊዜ ፈጽሞ ኃጢያታችንን ሊያስወግድ የሚችለው የእግዚአብሔርን ቁጣ በግ ሊውጠው አይችልም የእግዚአብሔርን ቁጣ ኮርማ ሊውጠው አይችልም የእግዚአብሔርን ቁጣ ፐርፌክት የሆነ መስዋዕት ሲመጣ ፍጹም የሆነ ሰው ነው ሊውጣው የሚችለው ኢሳይያስ በትንቢት አስቀድሞ እንደተናገረ እግዚአብሔር የሁላችንን በደል በርሱ ላይ አኖረው በቀራንዮ መስቀል ላይ ምን እየተካሄደ ነበር መሰዊያው ላይ ቀረበለት እግዚአብሔር ኃጢያታችን ቀረበለት እግዚአብሔር የሁላችንን በደል በርሱ ላይ አስቀመጠው በብሉይ ኪዳን ይደረጉ የነበሩ መስዋዕቶች በጉ የሚችለው ያንድ ሰው ኃጢያት ነው ይሄኛው በግን የተለየ በግ ነው ለምን የዓለምን ኃጢያት የኔን ያንተን ያንቺን ኃጢያት የዓለምን ኃጢያት በሙሉ አጠራቅሞ በእግዚአብሔር ፊት ቀረበ መስዋዕት ሆነልን እንደ ስፖንጅ መጠጣው ኢየሱስ ኃጢያታችንን ወሰደው ስለኛ ኃጢያት ሆነልን ታየልን በእግዚአብሔር ፊት ኃጢያታችንን ተሸክሞ ቆመ በቀራንዮ መስቀል ላይ እግዚአብሔር ቅዱስ አምላክ የጨቀነው ቁጣውን ያወረደው ለዚህ ነው የሁላችን ተከምሮ በቀራንዮ አደባባይ ታየ በቀራንዮ አደባባይ ሲታይ የእግዚአብሔር ቁጣ ወረደ ስጋው ተቆረሰ ደሙ ፈሰሰ ኢየሱስ ክርስቶስ ነፍሱን አሳልፎ ሰጠ እግዚአብሔር የተመሰገነ ይሁን እኔ ነበርኩ እዚያ ላይ መታየት የነበረብኝ አንተ ነበርክ እዚያ ላይ መታየት የነበረብህ አንቺ ነበርሽ እዚያ ላይ መታየት የነበረብሽ እግዚአብሔር ፍቅር ስለሆነ የምትክ መስዋዕት ተቀበለ አንተ ራስህን ወክሎ ኢየሱስ ክርስቶስ በመስቀል ላይ ተንጠለጠለ የመጨረሻውን ሞት ኢየሱስ ክርስቶስ ሞተ እና በጣም ብዙ ጊዜ ነግሬያቸዋለሁ ይሄ ቀን ጨለመ ከሰዓት በኋላ ነበረ ቀኑ ጨለመ ፀሐይ ራሷ ማብራት አልቻለችም እርሱ ራሱ ኤሎሄ ኤሎሄ ላማ ሰበቅታኒ እስከሚል ድረስ አምላኬ አምላኬ ስለምን ተውከኝ እስከሚል ድረስ የሚያስጨንቅ ነበረ መሬት ሸካረገ አሰምታችሁ እንደሆነ መሬት ተንቀጠቀጠ ተሰነጠቀ መሬት በቀራንዮ አደባባይ ላይ ጌታችን ልክ ሲሞት ተሰነጠቀና በጣም የተነጣጠረ መሰንጠቅ ነው ያመሰንጠቅ ሰምታችሁ እንደሆነ ትምህርት ቤት ሳይሆን የሄደው የሰዎች ቤት ሳይሆን የገባው ከፍ ብሎ ተራራው ላይ ነው ቀራንዮ ዳውን ዴር ደግሞ የኢየሩሳሌም ትልቁ ቤተ መቅደስ አለ 46 ዓመት ከዛ በላይ ተሰርቶ በግሎሪየስ የሆነ ቤተ መቅደስ ነው በጣም ኃይለኛ ቤተ መቅደስ ቅድስተ ቅዱሳኑ ደግሞ ውስጥ አለ ማንንም የማይገባበት እንደዚህ አይነት ታርጌትድ መሰንጠቃለ ልክ የኢየሱስ ስጋ ሲሰነጠቅ ኢየሱስ ሲሞት ይሄን የቤተ መቅደሱ የቅድስተ ቅዱሳን መጋረጃ ከላይ እስከ ታች በክርስቶስ ኢየሱስ መስዋዕት ሲሆን ተሰነጠቀ ተተረተረ ተወገደ ግድግዳው ምን ይያለ ነው እግዚአብሔር አሁን ለጊዜው አምልከን የምንሄድበት በግ ሳይሆን የተሰዋው አሁን ለጊዜው እግዚአብሔር ይባርክ የምንባልበት በግ ሳይሆን የተሰዋው አያስፈልግም ቅድስተ ቅዱሳኑ አደባባይ አርጎታል ወደ እግዚአብሔር መግባት ይቻላል አባ አባት ማለት ይቻላል ወደ ተባረርንበት መግባት ይቻላል ኢየሱስ ክርስቶስ ፍጹም የሆነ መስዋዕት ስለቀረበልን መግባት ይቻላል ወደ ውስጥ መግባት ይቻላል ምን ማለት ነው ግርግዳው አስፈልጊ አይደለም አሁን ጭንቀቱስ መግባት የለብንም አሁን አዲስ ሊቀ ካህናት መጥቷል በራሱ መስዋዕት በእኛና በእግዚአብሔር መካከል የነበረውን ግድግዳ አፍርሶታል በመካከላችን የነበረውን ግድግዳ አፍርሶታል ከልካዩን አስወግዶታል እግዚአብሔር ደስ ተሰኝቷል እግዚአብሔር ቁጣ ወርዷል በክርስቶስ ኢየሱስ ላይ ይሄ ምን ይባላል ስርየት አዶቲ ነፍስ ዕውቀት የሌላት ዘንድ ትሆን ዘንድ እግዚአብሔር አይወድም ስናውቅ ደስ ይለዋል እግዚአብሔር ያመንኩትን አውቃለሁ ይላል ቅዱስ መጽሐፍና በጣም በመዳናችን መደሰታችን አንድ ነገር ነው ኤክሳይትድ መሆናችን ጥሩ ነው ስሜታችን በጣም ጥሩ ነው ግን ስሜት ብቻውን አያቆምም ስሜት ፀሐይ ሲወጣ ይሰነጠቃል
እውቀት ያቆማል ያወቀን ስንደሰት ነው ጥሩ ዝም ብለን ስንደሰት ትነት ይሆናል እና በጣም ብዙ ክርስቲያኖች እምነታቸውን ዲፌንድ ማድረግ አይችሉም ታውቃላችሁ እናንተ መከላከል አይችሉም ሁለት ጥክስ የጠቀሰ ሰው ያናጋቸዋል እና ሁሉን እናውቃለን ማለት አይደለም ግን ቢያንስ ኢየሱስን የመጣበትን ዓላማ የተሰጠን መዳን ውድነቱን ነኝ ነገሮች ካወቀን እኮ ያቆመናል በጣም በስደት መካከል ያቆማቸው ይሄ ነው በስደት ውስጥ ሆኖ ነው ጳውሎስ እኔ በፍጹም ወደ ኋላ አለልም በመከራ ውስጥ ወደ ኋላ አለልም ለምን ያመንኩትን አውቃለሁ በመከራ ውስጥ የሚያቆመን እንደዚህ አይነት ዕውቀት ነውና እግዚአብሔር በሰጠን ዘመን ሁሉ ማወቅ ምን ይችላልን ያህል ከፍለን እናውቃለን ነው እንጂ ማህይማን እንሆናለን እንኳን አይመጻፍ ቅዱስ አዴ በጣም አለዛ እኮ ነው ከዕውቀት ከፍለን እናውቃለን ሁሉን አናውቀም ግን አላዋቂነት መንፈሳዊነት አርገው ሰዎች ይስላሉ በዚህ ሀገር ምንም አለማወቅ ዝም ብሎ በየዋህነት መኖር መንፈሳዊነት ይመስላችኋል አይደለም ማወቅ እስከምንችለው ድረስ ያወቀን ግን ይሄ መካኑ አይነት ዕውቀት ምንም የማይሰራው አይነት ዕውቀት ማንቀሳቀሰው አይነት ዕውቀት ማስደንሰው አይነት ዕውቀት ስምነስ ዋጋ የለውም ግን የእውነት የሆነውን ግን እግዚአብሔር ሲገልጥልን ማስተዋልን እግዚአብሔር ይስጠን የእውነት በሱ ሴንስ እንድናነበው ነው አስቆሜ የለፈለፍኩባችሁ ቁጥር 14 እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይሆም ዲያብሎስ ነው በሕይወታቸውም ሁሉ ስለሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን ዘር አይደለም ስለዚህ የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ይላል ንጸልይ አጭር ጸሎት ጌታ ሆይ እኛ በአንተ ላይ ጥገኞች ነን ሁልጊዜ ጌታ እግዚአብሔር ለማወቅ ለመኖር ለመረዳት ለመዳን ሁሉ በርሱ ሁሉ ከርሱ ሁሉ ለርሱ ነው ተብሎ በቃል ተጽፏል የለንበትም ጌታችን ሆይ ስንፈጠርም የለንበትም ዳግም ስንድን የለንበትም አሁንም ለመቆም የኛ ትግል የኛ ማንነት ሳይሆን የሚያቆመን ያንተ ጸጋ ነው ጌታ እግዚአብሔር ስለ ጸጋህ እናመሰግናለን ዛሬም በፊት የቀረብነው እና ኮንፊደንሳችንን ያገኘነው ካንተ ጸጋ የተነሳ ነው ካንተ ለመማር ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ በቃል ተጽፏልና ከእግዚአብሔር ለመማር ይሄው በፊት ቆመናል ጌታችን ሆይ እዚህ እግዚአብሔር አምላካችን በጣም አዋቂ የሆነ ኤክስፐርት ሰው በመካከላችን የለም የሁላችን ተስፋ ቅዱሱ መንፈስህ ነው የሁላችን ተስፋ ቅዱሱ ቅባትህ ነው ጌታ እግዚአብሔር ሆይ እና ቅዱሱ መንፈስህ በመካከላችን ያብራልን ከውቀትህ አካፍለን ጌታ እግዚአብሔር ሆይ እንድናውቅ እንድንረዳ ጌታ እግዚአብሔር ሆይ ያንተን ፍቅር በጥልቀት ማወቅ እንዲሆንልን ከውቀትህ ከፍለህ እንድትሰጠን ጌታችን ሆይ በኢየሱስ ስም እንጸልያለን የእግዚአብሔር መንፈስ የውቀት የማስተዋል የጥበብ መንፈስ በመካከላችን እንዲፈስ እንድንቀሳቀስ እጸልያለሁ እኔን ባሪያህን እንድትረዳን ጌታ እግዚአብሔር ሆይ ህዝብህን እንድትረዳ ልባችን የተከፈተ እንዲሆን የቅዱስ ቃልህ ጉልበት በመካከላችን እንዲገለጥ በመለወጥ እንዲገለጥ ከሞት በማስነሳት እንዲገለጥ ጌታ እግዚአብሔር ሆይ ሩቅ የነበርነውን በማቅረብ እንዲገለጥ እጸልያለሁ ስለሰማህን ተመስገን በጌታ በኢየሱስ ክርስቶስ ስም አሜን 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 አብራውያን እስካሁን በተደጋጋሚ ወደፊትም እንደጋግምባችሁ ምናልባት ኢየሱስ ይበልጣል ነው ኢየሱስ ይልቃል ኢየሱስ የበላይ ነው የኢየሱስ ክርስቶስ የበላይነትን የሚያሳይ መጽሐፍ እንድናውቅ እንድንረዳ እንድንቆም የሚያቆመን መብለጡን ስናውቅ ነው የሚያቆመን ጀግንነቱን ስናውቅ ነው ምንታመነው በጣም በክርስቶስ ኢየሱስ የተሰራውን ታላቅነቱን የክርስቶስን ታላቅነት ባወቀን ቁጥር እንጆይ እናረጋዋለን እንኖርለታለን ሰው ለጀግና ይኖራል ልቀቱን በማወቅ ነው ምንቆመው ልቀቱን በማወቅ እየተመካንበት ነው ምንኖረው
እሱን ኮንፊደንስ እግዚአብሔር እንዲመልስልን ነው። ዕብራውያን ተጻፈው ለዚህ ነው በመንሸራተት አደጋው ስለነበሩት እንዳይንሸራተቱ ኖ ኢየሱስ ይበልጣል ከሁሉ በላይ ነው። በሌላ በጥቃቅን ነገርና እየጠወለገ በሚመጣ ክብር እንዳይታለሉ እንዳይንሸራተቱ በስደትም እንዳይታለሉ ሙሴ ይበልጣል መቅደሱ ይበልጣል እንትና ይበልጣል ይላሉ እንዳይታለሉ ሌላ እንዳያምራቸው ኖ የመጨረሻው ኢየሱስ ነው። በጣም እንደዚህ እሱ በጣም ቆደስ ይላል። አንዴ ልጆቼ በተለይ ወንዶቹ ጩጨያሉ አሁን እንኳን ገብቷቸዋል ላይፍ ግን ሳይገባቸው ሳለ ባይ ባይ በጣም የሁሉ የበላይ ምናምን አድርገው እናትና አባታቸውን ይስሉ ነበር። እናንተ ልጆችም እንደዛ ሳይሆን አይቀርም። እና ትምህርት ቤቱ ማለት ቸከቸ የኔ አባት ይበልጣል የኔ አባት የኔ ነው የሚበልጠው የኔ እንትና አረገ አልሰማችሁ እንደሆነ አስተማሪዎችን ጠይቋቸው። በጣም ክርክር ስለናንተ ነው አንዳንድ ጊዜ ጩጨያሉ ማለት በኋላ ስለራሳቸው ይሆናል። አንድ ጊዜ የሆነ ሰርግ ግብዣ ላይ አንደኛው ልጄ ትንሽ ነበረ እና ከሆኑ ጓደኞቻችን ጋር ቁጭ ብሏል። እኔ እዛ ጠረጴዛ ላይ አልነበርኩም። የሰርግ ነው ግብዣው ላይ አብሯቸው ቁጭ ብሏል እና አብሯቸው እነሱ ነው የሚነግሩን በኋላ እና አብሯቸው ቁጭ ብሎ በድንገት ነው እየተበላ በድንገት ነው እና ታውቃላችሁ አባቢ ነው እና ታውቃላችሁ አባቴ ከቀነኒሳ ጋር ቢወዳደር ቀነኒሳ እንደሚቀድመው ታውቃላችሁ ምናምን ቀነኒሳ ያን ሰሞን በጣም አሸንፎ ምናምን ነበር እና ከቀነኒሳ ቢወዳደር የኔ አባት እንደሚያሸንፍ እና በጣም ግራ ይሮጣል እንዲህ አባት እንዴት እንደዛ ልትል ይበልጣል በጣም ይበልጣል ምናምን ከዛ እንዴት ማለት ተወዳድሮ ያውቃል እና ቀነኒሳ እንዴት ነው የሚበል ይበልጠዋል በቃ በጣም ሲነዳ በጣም ፈጣን ነው እና ሲነዳ ቀነኒሳ እየሮጠ እሱ የሚያስበው ቀነኒሳ እየሮጠ እኔ እየነዳው ምናምን ማለት ብቻ እኔን ለማስበለጥ ማለት ነው። እንደዛ አይነት ልጅ በጣም ደስ ይላል። እኔን እንዲያውም የሌለኝን አይቶ ለማስበለጥ ነው መከራ የሚበላው። እኛ የበለጠውን እኮ ነው ማወቅ ያቃተን። እኔን እኮ የሌለኝን ሰጥቶ እኛ እኮ የሌለውን እየጨመርንለት አይደለም። ኢየሱስን ከፍ ለማድረግ እኮ ያለንበት አንዱ ምክንያት ስለሌለው ልንሰጠው ሳይሆን ያለውን ኢየሱስን ማግኒፋይ አድርገን ልናየው። ለሱ ነው ወንድሞቼ ናቶቼ ከሁሉ የሚልቀውን ኢየሱስን። እግዚአብሔር የተመሰገነ ይሁን። ይሄ ነው እኮ ነው። አንድ ጆን ፓይፐር የሚባሉ ፓስተር ሰባኪ ሰው አሉ። ታውቋቸው ይሆናል። አንዳንዶቻችሁ መጽሐፍ ይጽፋሉ። ብዙ ጊዜ እግዚአብሔርን ከፍ እናርገው ስንል ምን ማለታችን ነው ብለው ይጠይቃሉ። እሳቸው እግዚአብሔርን ከፍ እናርገው፣ ሊፍት አፕ እናርገው፣ ከፍ እናርገው ስንል ምን ማለታችን ነው ይላሉ። እና እንዴት አርገን ነው ከፍ የምናርገው ይላሉ። ማግኒፋይ በእንግሊዝኛ እንዴት አርገን ነው ማግኒፋይ የምናርገው? ማግኒፋይ አርጉት ይላል መጽሐፍ ቅዱስ። ከፍ አርጉት ይላል። እግዚአብሔርን ከኔ ጋር ታላቅ አድርጉት ይላል። እና ታላቅ ያልሆነውን እየጨመርን ታላቅ እያረግነው የሚመስላችሁ ከሆነ አይደለም። ታላቅ አድርጉት ማለት ምን ይጨመርለታል? እግዚአብሔር ምን ይጨመርለታል? እግዚአብሔር እና ምን ይላሉ? ሁለት አይነት ታላቅ ማድረግ አለ ይላሉ። አንደኛው ማይክሮስኮፒክ ነው ይላሉ። ይቅርታ ስለ እንግሊዝኛው ምን ማድረግ አይቻልም። ማይክሮስኮፕ ምንድን ነው? አጉሊ መነጽር። አጉሊ መነጽር ደግሞ ሁለት አይነት ነው። ሶ ኤኒዌይስ ማይክሮስኮፒክ ነው ይላሉ። አንደኛው ማይክሮስኮፕ ምንድን ነው የሚያደርገው? ትምህርት ቤት ስትማሩ ትንሽየውን ነገር አጋኖ ትልቅ ያደርገዋል እንድናየው። በአይን የማይታየውን ትንሹን ማይክሮስኮፒክ የሆነውን ትንሹን ነገር ይለጥጠውና ትልቅ ሳይዝ ይሰጠውና ትንሽ ነው እኮ ነገሩ፣ ትንሽ ነው ነገሩ ግን ትልቅ ያደርገውና እንድናየው ያደርገናል። ይሄ ማግኒፋይ አለ። ሌላ ማግኒፋይ አለ ይላሉ እሳቸው። ቴሌስኮፒክ የሆነ ማግኒፋይ አለ ይላሉ። ቴሌስኮፕ ደግሞ ምንድን ነው የሚያደርገው? ቴሌስኮፕ ሳይዝ አይጨምርም። ትልቅ ነው ኦሬዲ ነገርየው። ትንሹን ትልቅ እያስመሰለው ሳይሆን ነገርየው በጣም ትልቅ ነው፣ ጃይጋንቲክ ነው። ምንድን ነው የሚያደርገው? ሩቅ ስለሆነ በጣም ሩቅ ስለሆነ ትንሽ ይመስለናል። ትንሽ ሆኖ እኮ አይደለም ሩቅ ስለሆንን ነው። ሶ ምን ያደርጋል? ያቀርበውና ያለውን ትልቅነት ያሳየናል። ሶ እግዚአብሔርን ታላቅ አድርጉት ማለት እግዚአብሔር ታላቅ ነው፣ ታላቅ መሆኑን ወቁ ሲለን መጽሐፍ ቅዱስ የሌለውን እየጨመርንለት ሳይሆን፣ አይገርማችሁም? አንዳንድ ጊዜ ሰው እንደዛ ያስባል። ስናጨበጭብ የምንጨምርለት አይመስልም። አሁን እግዚአብሔርን ስንዘምርለት እየጨመርን ኧረ እግዚአብሔርን ከፍ እናድርገው፣ በቃ ተጋገዙ ጎበዝ፣ ከፍ እናድርገው። ኦልሬዲ ጢም ያለ ከፍ ያለ አምላክ ነው። ምንድን ነው ከፍ እናድርገው ማለት? ሩቅ ያለውን እያቀረብን እያየ ነው ቸሪሽ እያደረግ ነው እንድንወረት ነው። ኢየሱስ ክርስቶስ ታላቅ ነው፣ ከሁሉ ይበልጣል ስንል አሁን እኛ የሌለውን እየሰጠ ነው ሳይሆን ያለውን ላሳያችሁ ነው። ዕብራውያን ከሁሉ በላይ ነው ኢየሱስ። ልቀቱን ነው የሚያሳየው። እንዳይንሸራተቱ እንዲቆሙ ነው። እና ከመጀመሪያ ጀምሮ ያየነው እሱ ነው። ከሁሉ በላይ ነው። የመጀመሪያ ያየነው ምዕራፍ አንድ ላይ ከመላእክት ይበልጣል ነው የነበራችሁ።
ነበራችሁ አይደል? ከመላእክት በልጣል። እና ትልቆቹን የሚባሉትን ሱፐርናቹራል የሆኑትን ቢንግስ ያነሳቸውና በጣም መንፈሳዊ አካላትን ያነሳቸውና ምክንያቶቹን ልዘረዝርላችሁ ሞክሬያለሁ። ከነርሱ እጅግ አብዝቶ ይበልጣል። በልጣል። እሱን ለማየት ሞክረና ሲሻንድ አንድ ጊዜ እንዴት ማስረዳት እንደምቻል አላውቅም። በጣም እንዲገባን የሚያስፈልግ ነገር አለ። እና አንድ አንድ ጊዜ በጣም የምትወዱት ሰው ቀርጋችሁ ባቀፋችሁት ቁጥራራን እንትኑ የልብ ምቱ እስኪሰማ ድረስ ሳሙን እንደዛ አይነ ነገር ያስፈልጋናል። ከእግዚአብሔር ጋር በጣም ሊገባችሁ ያስፈልጋል። እግዚአብሔር ያረገው ነገር በጣም እግዚአብሔር ይወደኛል ይወደኛል ይወደኛልና ያ ከፍ ያለው ከመላእክት በላይ የሆነው ባለፈው ሳምንት ያየነው ደግሞ አየ የኢየሱስ ክርስቶስ ክብር ከሁሉ በላይ ሆኖ መቀመጡ ብቻ ሳይሆን የኢየሱስ ክብር ደግሞ ክብሩን ትቶ መውረዱ ነው። እና ወረደ ምራፍ 2 ወረደ ከሰማነው እጅግ አብዝተን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ሆኖ ካስፈረደ በርሱ የተነገረው በጣም ያስፈርዳል ይልና ይሄ ከፍ ያለው ኢየሱስ ደግሞ ዝቅ አለ ነው። ትላንት ላስት ዊክ ያየነው ዝቅ አለ ወረደ ሰው ሆነ እና ታስበው ዘንድ ሰው ምንድነው የተባለለትን የሰውን ክብር እሱን ያዘ ከመላእክት አነሰ አንሶ እናየዋለን። ላስት ዊክ ያየነው ማለት ነው ስጋ ሆነ በስጋና በደም ተካፈለ ከመላእክት በላይ የሆነው ከሁሉ በላይ የሆነው የሁሉ ፈጣሪ የሆነው የክብሩ መንጸባረቅና የባህሪው ምሳሌ የሆነው ሁሉን ዓለማትን በሙሉ በስልጣኑ ቃል እየደገፈ ያዘው ሰማይና ምድር የማይችለው ታላቅ አምላክ ደግሞ ሰው ሆነ ከመላእክት አነሰ። ቁጥር 9 ምዕራፍ 2 ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ መጣ ኢየሱስ ሞትን ለመቀበል መከራን ለመቀበል ወንድሞቼ አለን ወንድሞቹ ሆነን። ዛሬም ትንሽ ልናየውን ሞክራለን። ተመልከቱ ለምሳሌ ቁጥር 14 ጀምሮ ሰው ሆነ። ይሄን በጣም ማወቅ በጣም ጥሩ ነው። ወረደ እኛን ሆነ ኢየሱስ ሰው መስሎ መጣ አይደለ መጽሐፍ ቅዱስ የሚለን ሰው ሆኖ እኛን ሆኖ መጣ ከኃጢአት በስተቀር። አይገርም እግዚአብሔር እኮ አይደለም አልሆነም እግዚአብሔር እንደዚህ ያረግ ዘንድ ሰው አይደለም ሲሬ ኖሮን ሆነ የፍቅሩ ጥልቀት ሰው እኛ ምን ሆነን የሚያምን ሁሉ ወንድሞቹ ሆኑ። ቁጥር 14 ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን ዲያብሎስን ሞትንም ይሽር ዘንድ በሕይወታቸው ሁሉ በሞት ፍርሃት ባርነት ውስጥ የነበሩትን ዛሬ እናየዋለን እነርሱን ነፃ እንዲያወጣ ሉክ በስጋና በደም እንዲሁ ተካፈለ። ስጋ ደም ሆነ ልክ እንደኛ እኛው ስጋና ደም እንደሆነ እሱ ስጋና ደም ሆነ። ስጋና ደም ማለት ሰው ማለት ነው። ሰው ሆነ ተካፈለ። ዝቅ ስትል ወደ ታች የመላእክትን ዘር ሳይሆን የመላእክት ከፍ ያሉ ናቸው ከመላእክት በላይ አይገርማችሁም መላእክት ከፍ ያሉ ናቸው ከነርሱ በላይ በጣም ከፍ ያለ ነው ይላል። you know ሰውን ለምሳሌ ከመላእክት ጥቂት አሳነስከው ይላል። ሰው አለ መላእክት አሉ ከነርሱ በላይ ነው ክርስቶስ ሲለን ነው የቆየው። you know ሰው አለ መላእክት አሉ ከመላእክት ጥቂት አሳነስከው ስለሚል ሰው አለ መላእክት አሉ ከዛ ክርስቶስ አለ ሲለን ይቆይና አሁን ያ ክርስቶስ ከመላእክት አንሶ ሰው ሆነ እኛን ሆነ። እና የያዘው የመላእክትን ዘር አይደለም የመላእክትን ዘር አይደለም ወርዶ የአብርሃምን ዘር ለምንድነው የአብርሃም ዘር ያለው የአዳምን ዘር ለምን አላለም? እናም ብዬ ለማሰላሰል ሞክር ያለው አሰላሰላችሁ ታውቁ እንደሆነ ዕብራውያን 1 2 3 4 በአብዛኛው ሙሴንም ስለምናየው የሚቀጥለው ሳምንት 1 2 3 4 ሳምሃው እግዚአብሔር ለኛ የሰጠውን መዳን ስዕሉን የሚያመጣው ጸሐፊው ልክ እስራኤል በግብጽ ምድር በነበረ ጊዜ እንዴት አርጎ ከግብጽ እንዳወጣው ፒክቸሩ የዘጻት ስዕል ነው። ስዕሉ የዘጻት ስዕል ነው። እግዚአብሔር ከግብጽ ባርነት እስራኤልን ነፃ እንዳወጣ እኛንም ከኃጢአት ባርነት እንዴት ነፃ እንዳወጣ አንድ አይነት ነው ስዕሉ። ኔክስት ዊክ ላሳያችሁ ሞክራለሁና የአብርሃም ዘር አይደለ በእንትን የነበረው በግብጽ የነበረው የአብርሃም ዘር ነበር በግብጽ የነበረውና እግዚአብሔር ሙሴን ላከና ኔክስት ዊክ እናነሳዋለን። ሙሴን ላከና የአብርሃምን ዘር ነፃ አወጣ።
So, ከነጻ መውጣት ጋር ያ የቃል ኪዳን ህዝብ ባሪያ በነበረ ጊዜ ያብርሃም ዘር እግዚአብሔር በሙሴ ነጻ እንዳወጣው የኛን ዘር ይዞ ያብርሃምን ዘር ይዞ የሰውን ዘር ይዞ መጣ የመላእክትን ሳይሆን ያብርሃምን ዘር ይዟልና ይዟልና ቁጥር 17 ስለዚህ የህዝብን አጥያት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምር የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባ በነገር ሁሉ እኛን ሆነ ወንድሞቹ ተብለን ልንጠራ አላፈረብንም ወንድማችን ሆነ ኢየሱስ ወንድማችን ሆነ ኢየሱስ ያውን ሩቅ ላለ ሰው በጣም ከባድ ነው ሩቅ ላለ ሰው እና ይገባኛል ድንጋጤያቸው ይገባኛል ድንግጬ ስለማቅን ይረስ ኢየሱስ ክርስቶስ ወንድማችን ሆነ እኛን መሰለ እንዳንተ ያለ አስነሳለሁ ብሎ ነበር እግዚአብሔር እንደ ሙሴ ያለ ልክ እንደ ሙሴ ያለ ሰው ሆኖ መጣ ከኃጢአት በስተቀር ኢየሱስ አስደንጋጭ አንዳንዶቹ ይደነግጣሉ አንዳንዶቹ ደግሞ በጣም ይሳለቁበታል ወንድምነት አቻነት የሚመስላቸው ሰዎች አሉ ወንድምነት ሰው መሆኑ ነው ወንድምነት ከዛራይ መጽሐፍ ለምን ገልጣታነብም ወንድሙን ሲደፋው ማለት ነው በግንባሩ ዮሐንስ የተባለው ወንድምነት አቻነት አይደለም የኢየሱስ አቻዎች አይደለንም ያ በጣም ብዙዎች ደግሞ እንደዛ ናቸው የሚደነግጡ አሉ ማለት እንዴት ወንድማችን አለ የሚለው አሉ እኔ እንደውም ይሄ ይሻለኛል አንዳንድ ጊዜ የደነገጠ ሰው ይሻላል ከተዳፈረ ሰው አናኑ ደግሞ ይወስዳ ጓደኛዬ ነው ወንድሜ ነው ሶ አቻነን ኧረ በፍጹም ሰው ሊያረገን ነው እንጂ የመጣው አቻ እኩያ ሊያረገን አልመጣም መጽሐፍ ቅዱስ ወንድሞቹ አረገን ሲል ወንድማችን ሆነ ሲል ምን ማለት ነው ልክ እንደኛ ስጋና ደም ሆነ አበቃ አበቃ ኢየሱስ ልክ እንደኛ ሰው ነው አዎ ሰው ብቻ ነው አይ አምላክ ነው ሰው የሆነው አምላክ ነው ሰው የሆነው አምላክ ሰው ሆነ አምላክ ነው ሰው ሆነ ሰው ኢየሱስ አምላክ ሰው ሰው አምላክ ነው እኛ ሰው ነን ሰው ለምን ሆነ ሰው ሊያረገን ከዛስ አበቃ ድንበር መጣስ በጣም አደገኛ ነው ባይዘው ድንበር ሲጣስ አይታወቅም ቀስ ይያለ ነው ቀስ ይያለ ያፈዘዘ ያፈዘዘ ድንበር ተጣለ ታዲያ ምን ልዩነት አለን እናም ያስብላል ዘፍጥረት 11 ላይ ጣጣ ያመጣው እኮ ድንበር መጣስ ነው የሰው ልጅ ተበተን እግዚአብሔርን አክብር ለእግዚአብሔር ክብር ኑር ነው እግዚአብሔር ሪፍሌክተር ክብሩን አሳይ ነው ተብሎ ተፈጥሮ ሳለ ትንሽ ድንበር ጥሰን ወደ ላይ እንወጣለን ያሉ ሁሉ እኮ እግዚአብሔርን አልደረሱበትም እነሱ ግን መታሰቢያቸው የለም አትሊስት መታሰቢያቸው ኮንፊውዥን ሆኗል እግዚአብሔርን መዳፈር ልክ አይደለም እኛ ፍቅር ሊይዘን ነው የሚገባው እሱ ወንድማችን ሆነ አበቃ ሰው ሆነ አበቃ አቻችን ነው አይደለም ወንድማችን ነው አ እሱ ነው እሱን ሆነ ሰው ሆነ ኢየሱስ ሶ ከፍ ብሎ ከመላእክት በላይ የነበረው የሆነው ኢየሱስ ስቲል የሆነው ኢየሱስ ሰው ሆኖ መጣ ስጋ ለብሶ መጣ ለምን ነው ላስት ዊክ ያየነው የነበራቸው ሰዎች ታስታውሱ ይሆናል ቁጥር 10 ምዕራፍ 2 ቁጥር 10 የዚህ ምዕራፍ እንብርት ነው ብየነው ማስበው ነው ሴንትራል ነው ሴንትራል ነው ለምን ይሄ ሁሉ ግን ለምን ይሄ ሁሉ መውረድ ለምን ይሄ ሁሉ ዝቅታ ቁጥር 10 ብዙ ልጆችን ወደ ክብር ለማምጣት ልጆችን ወደ ክብር ለማምጣት ከላስት ዊክ ያየነው ከመዝሙር 8 ጋራ ነው መዝሙር 8 በጣም አከበርከው የሰው ልጅ ክብር ያለው ነው የሰው ልጅ ትዝላችኋል ክብር ያለው ነው የሰው ልጅ ታስበው ዘንድ ሰው ምንድነው ታከብረው ዘንድ ሰው ምንድነው በጣም የከበረ ነው የሰው ልጅ ዘፍጥረት ምዕራፍ 1 ላይ እንዳየነው በጣም የከበረ ነው የሰው ልጅ ከዛስ ያ የከበረ የሰው ልጅ ግን ክብሩን አጣ እሱን አጣ ነው ሰው ከተፈጠረ በኋላ በኃጢያት ሲወድቅ ምን አጣ ክብር አጣ ሰው ገንዘብ የጎደለው አይደለም ክብር የጎደለው ነው ሁሉ ኃጢያትን ሰርተዋልና የእግዚአብሔር ምን ተናገሯ ክብር ወርዷቸዋል እግዚአብሔር የሰጠውን ክብር
አለው የሰው ልጅ ሰው ክብር የጎደለው ሆነ ኃጢአተኛ ሆነ ምስኪን ሆነ ተጎሳቆለ ክብሩን አጣ ኢየሱስ ክርስቶስ ለምን ክብሩን አጥቶ መጣ ለምን ክብሩን ትቶት መጣ ክብሩን ያጣውን የሰው ልጅ ወደ ክብር ለመመለስ ክብሩን ለምን ተወው ክብሩን የተወውን የሰው ልጅ ክብሩን ለመመለስ ክብሩን አጥቶ ክብራችንን መለሰው ልጆቹን ወደ ክብር መለሰን ወደ ተፈጠርንበት ክብር ለመመለስ መጀመሪያ ወደ ተሰራንበት ክብር ለመመለስ ክብራችን የሆነ ኢየሱስ የተባረከ ይሁን ይሄ ነው ወንሞች እናቶች ሰው ያለ ክርስቶስ ክብር የጎደለው ነው ሰው ያለ ክርስቶስ የእግዚአብሔር ክብር የጎደለው ነው ክርስቶስ ለምን መጣ ኦሪጅናል ወደ ሆነው ማንነታችን ሊመልሰን መጣ ይሄን ነው ያየነው በዚህ መደነቅ ያርግላችሁ በዚህ መገረም ያርግላችሁ ለዚህ መዘመር ያርግላችሁ ጣም ክብራችን ኢየሱስ ሰው አረገን ሰው አረገን ሰው አረገን የሚሉ መዝሙሮች የሚነኩኝ እዚህ ላይ ሰው አረገን ሰው አልነበርንም ኦልሞስት አልነበርንም ከሰውነት ወርደን ነበር የሰውነት ማንነታችንን ተተነው ነበር እግዚአብሔር ባከበረን ልክ አልነበርንም እግዚአብሔር በሾመን ልክ አልነበርንም የእግዚአብሔር አምባሳደሮች እግዚአብሔር እንደራሲዎች ነበርን ያንን ክብር ነበር ያጣነው ከእግዚአብሔር ፕሬዘንስ ነበር የተባረነው ክብሩን የእግዚአብሔርን ክብር ነበር የጣልነው በውስጣችን ያለው የእግዚአብሔር አምሳል ነበር የተጎሳቆለው የተከሰከሰው ኢየሱስ ምን አረገ መጣልንና እንደገና ወደ ክብር መለሰን ክብራችን ኢየሱስ ሰው ያረገን ኢየሱስ እንደገና ያደሰን ኢየሱስ ከክብር ወደ ክብር ለመለወጥ ምክንያታችን ኢየሱስ የርሱን መልክን መስል ዘንድ መልካችን የመለሰው ኢየሱስ የጠፋውን መልካችንን የመለሰልን ኢየሱስ የተባረከ ይሁን this is what he did እዚህ ምናልባት አዳዲስ ሰዎች ትኖሩ ይሆናል ሃይማኖት የሚኖራችሁ ይሆናል ኢየሱስ የመጣው የሆነ የድርጅት አባል ያረጋን አይደለም በጣም ማሳነስ ጥሩ አይደለም የመጣበትን ዓላማ ማሳነስ ጥሩ አይደለም I don't care የት ድርጅት እንዳላችሁ care ማረጋው የመጣበትን ምክንያት ከነገርኳችሁ ይበቃል የመጣው ከይሁዲነት ወደ ሆነ ሃይማኖት ሊያፈልስ አይደለም አረሱ ቀላል ነው በነገራችን ላይ በጣም አያስደንቅም ሰው ድርጅት ቢቀይር እኔ ያስደንቃል ብዬ አላምንም ራሱ ያልተለወጠ ሰው ማለት ራሱ ያልተለወጠ ሰው ድርጅት ቢለውጥ ምን መገላበጥ እኮ ነው ምንኮ መገላበጥ እኮ ነው እኛ እንድንገለበጥ ነው እንጂ እንድንሰማው እንድንገላበጥ ነገር የተጠራ ነው እንድንሰማው ህይወታችን ድብልቅልቅ ሲል በጣም ደስ ይላል እንጂ ዝም ብሎ ያለው ሰውዬ እስቲ ያኛውን ደሞ ለሞከረው ደሞ ያኛውን ደሞ ድርጅት በመሞከር ያሉ ሰዎች አሉ ድርጅት በላያቸው ላይ የሚፈራረቅባቸው ሰዎች አሉ ይሄኛውን አንድ ቀን አርፈው አያቆም በድርጅት በድርጅት በድርጅትና ኢየሱስ የመጣው ለዚህ አይደለም ድርጅት ሊያስቀይረን አልመጣም ምን ሊያረጋን ነው የመጣው የነበረንን ክብር ለመመለስ ነው ክብር አልነበረንም የነበረንን ክብር ለመመለስ መጣ ክብር ለእግዚአብሔር ይሁን ልጆችን ወደ ክብር ሊያስገባ ሚላውን ያየነው ባለፈው ሳምንት ነው ዛሬ እንደው ዝርዝሩን በመንፈስ ቅዱስ እንድናጣጣም ነው በፊታችን ቆምኩት ምራፍ 4 ከመግባታችን በፊት የመጨረሻውን አንቀጽ እንድናሰላስል እንድናውቅ እንዲገባን እንድንረዳ ለምን መሰላችሁ በጣም ውድ ስጦታ እዚህ እኮ ባለፈው ስራ ነሳውት ነው ማልደግምባችሁ በጣም ውድ የሆነ ስጦታ በስጦታ መልክ ከመጣ ዋጋው ካልታወቀ ዝርዝር ካላወቅን ርካሽ ይመስላል በጣም የመጨረሻ ውድ ለመሆኑ ስንት አስከፈለ የሚለው ካልገባን ተራ ነገር ሊመጣ በነፃ ነው ያገኘ ነው በነፃ የተገኘ ነገር ዋጋው ካልተገለጠ ርካሽ ይመስላል እኛን ዋጋ ስላላስከፈለ ኢየሱስ ለምን ከሰማይ ወደ ምድር ወርዶ ክብሩን ትቶ መጣ እኛ ወደ ተፈጠርንበት ክብር ለማመለስ በቃ አሁን እኮ ይሄ በነፃ ክብራችን ተመለሰልን ይሄ እኮ በጣም ደስ ይላል በጣም ደስ ይገን ዋጋው ገብቷቸዋል አኔ አሁን ስጦታ ሲሰጥ የተገዛበት ዋጋ ይቆርጣሉ ሰዎች አጣውቃላችሁ ስንት ገዝቶት ይሆን የሚለው ለምንድን ነው ከፍ አድርገህ ብታስበው ምትሶኬ አይነት ነው የሚመስለኝ እኔ
ስንት ገዝቶት ይሆን 200 ይሆን ይያለ 20 ሊሆን ይችላል የተገዛውና እና ንግዚ ደግሞ ወረድ ስለሚል በዲስካውንት ምናም ሲገዛ ከጭቃ ከአሜሪካ ወይ ከአውሮፓ ምናም ሰው ሲልከላችሁ አታችሁ እንደሆነ ተቆርጣለች ስንት ይሆን የሚለው ለማወቅ በጣም ያስቸግራል በጣም ለማወቅ ያስቸግራል ምክንያቱም ፌድ የሚያረግ ነገር ነው ምናም ነገር ነው ስንት ገዝቶት 200 ሊሆን ይችላል 20 ሊሆን ይችላል እንትን ሊሆን ይችላል ሰውየው እየገመታችሁ ብትኖሩ በጣም ደስ ይለዋልና በጣም አስደናቂና ውድ እንደሆነ አሲዩም ያረጋችሁ ብትኖሩ በጣም ደስ ይለዋል እግዚአብሔር በክርስቶስ ኢየሱስ የሰጠን መዳን ዋጋውን ቆርጧል ሰጠን ዋጋውን እንድናቀጣም ይፈልጋል ዋጋውን ስለማናውቅ ይሆን የገመትን በየመንገዱ መጫወቻ ያረግነው ዳንን አይገርም ዳንን በክርስቶስ ኢየሱስ ዳንን ክብራችን ሆነ ኢየሱስ ሰው አረገን ኢየሱስ የዘላለም ህይወት ሰጠን ኢየሱስ ስንል አክብረን ማያዛችንን አምኖ ትሹር ለምን ዋጋው እንደተቆረጠ ቲሸርት ለብሰነው እንዳይሆን እንዴት አረገው how did it happen በጣም መገመት ይችላል እኔ ወንድም ዘፍጥረት 1 ላይ 1 26 27 ላስቶ ይከናበብ ነው ዘፍጥረት 1 ላይ ዘፍጥረት 2 ላይ የነበረውን ክብር ኢየሱስ መለሰው ቆናል ነው ማለት ልብስ ገዛለን እኮ አይደለም ያ ክብር ተመለሰ ሰው እየተሰራን ነው እርግጥ ተሰርተን ማለቅ ይኖርብናል ግን ስታተሳችን ምንድነው እግዚአብሔር መጀመሪያ የፈጠረውን ኃጢአት የሌለበትን ያልወደቀውን ሰው መለሰው እግዚአብሔር ሰው ላከና ሰው አረገን ከዘፍጥረት 3 ጀምሮ የነበረውን ታሪካችንን ደምስሶ ወደ ኋላ መለሰንና ወደ ተፈጠርንበት ዓላማና ክብር እግዚአብሔር በክርስቶስ ኢየሱስ መለሰን ሰው እግዚአብሔር ሲያየን አሁን የወደቀውን ሰው ሳይሆን የሚያየው ክርስቶስ የሰጠኝን የከበረውን ሰው ነው እግዚአብሔር የሚያየው እግዚአብሔር ተደሰተ አባ ማለት ቻልኩኝ ድፍረት አገኘሁኝ ወደ እርሱ መግባት ቻልኩኝ እግዚአብሔር በክርስቶስ ኢየሱስ ክብራችንን መለሰው አሁን ቁጭ ብለን ማሰብ ያለብን ዋጋው ስላልተቆረጠ ዋጋ ገለጥ እናርክ እንዴት አረከው እንዴት ሊሆን ቻለ ርካሽ ቃ እንዳይሆንብን መዳን ነፃ ስለሆነ ርካሽ እንዳይሆንብን ነፃ ርካሽ አይደለም ሳምባዲ ስለከፈለ ነው ስንት ከፈለ ምን ከፈለ እንዴት አረገው ክብሬ ተመለሰ አው እንዴት አርጎ ክብሩን አጥቶ ወርዶ ክብራችንን መለሰው ዝርዝር አንድ ሁለት ነገሮችን አነሳላችኋለሁ ከቁጥር 14 እስከ 18 እስቲ ተመልከቱ ወገኖች እንዴት አርጎ አረገው እንዴት አርጎ አረገው በሰው በመሆኑ ምን አደረገ ምን ተደረገልን ምን ሰርቶ ነው የመለሰን መዳናችን ቀላል አይደለም ምን ተሰርቶ ነው አንደኛ ቁጥር 14 እስከ 15 ተመልከቱ ሰው ሆኖ ከመላእክት በላይ የነበረው ከመላእክት አንሶ ክብራችንን መለሰ የመዳናችን ዋና መልእክተኛ ሆነ የመዳናችን ዋና ሆነ ኤጀንት ሆነ ለክ እንደ ሙሴ ነፃ እንዳወጣን የመዳናችን ጀማሪ ሆኖ አዳነን ክብርን አለበሰን ልጆችን ወደ ክብር አመጣ እንዴት አርጎ ምን ኮስታ አረገው በምን መንገድ በምን ዘዴ ቁጥር 14 እስከ 15 አንደኛ የመጀመሪያው በሞቱ ሰው መሆን ነበረበት በሞቱ ብለን ከጀመረን ራሱ በሞቱ እኛን የሚያምኑትን ከሞት ፍርሃት ነፃ በማውጣት ነው ሰው ሆኖ ሰው አረገን ስንል ቀላል ይመስላል ሰው ሆኖ ከዚያስ ምን አርጎ ሞቶ ሰው ሆኖ በመሞት ከተያዝንበት የሞት ቀንበር የሞት ፍርሃት ቀንበር ሰብሮ በማውጣት ሰብሮ በማውጣት ከየት አገኘ ነው ተመልከቱ ቁጥር 14 እስከ 15 እንግዲህ ወንልክ ልጆቹ በስጋና በደም ስለሚካፈሉ ልክ እንደነርሱ በስጋና በደም ተካፈለ ወንድሞችን ሊመስል ተገባው ለምን ምን በቅስም ብሎ አንድ ጊዜ ምታረጓቸው ጥቅሶች አሉ ለማውራት የሚከብዱ እንደዛ ይመስለኛል እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ሞቶ በሞት ላይ ሳምሃው ስልጣንና የበላይነት አግኝቶ የነበረውን በሞቱ እንዲሽር ማን ነበር በሞት ላይ ስልጣን የነበረው ይኸውም ዲያብሎስ ነውና
በሞቱ የርሱን ስልጣን ሽሮ የነቆንቆ በሞቱ ናበትን ሳይው በሞቱ ከዛ በፊት በሞት ላይ ስልጣን የነበረውን ሽሮ ስልጣኑን በምን ሻረው በመሞት ለመሞት ምን መሆን ነበረበት ሰው መሆን ነበረበት እና በመሞት በመት ላይ ስልጣን የነበረውን ዲያብሎስ ከስልጣኑ ሽሮ ከዛ በህይወታቸው ሁሉ ስለሞት ፍርሃት እየተንቀጠቀጠን የነበርነውን እኛን በሞት ፍርሃት ሞት ለካ ባሪያ አርጎን ነበር በሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ This is the purpose. ግልጽ ነፃ እንዲያወጣ ባለስልጣኑን ሽሮ ተገዝተው የነበሩትን እስረኞች ነፃ እንዲያወጣ መሞት ነበረበት ለምን ስጋ ሆነ ለምን ስጋና ደምን ተካፈለ ለምን ዝቅ አለ መሞት ስለነበረበት ሲሞት ምን ሆነ ሲሞት በሞቱና በትንሳኤው በሞት ላይ ስልጣን የነበረው ዲያብሎስ ከስልጣን አንስቶ እኛን እስረኞችን ነፃ ለማድረግ ለማስፈታት ሰው ሆነ አሁን እዚህ ጋር በቃ ታግሰን ትንሽ መስማት አለብን ሰው ያው መዝሙር 8 ላይ ያለው የከበረው የሰው ልጅ ከዘፍጥረት 3 በኋላ ይሞታል ብቻ ሳይሆን መሞትም አይቀርም ይሞታል ብቻ ሳይሆን በሞት ፍርሃት ውስጥ ነው ያለው ሰው ሞት ፈሪ ሆነ ሞት በኃጢአት ምክንያት የመጣ ነው እንዴ ታውቃላችሁ እናንተ እግዚአብሔርም ተናግሯል እን በደም ልባርጎ መስማት በጣም ጥሩ ነው ሞት የቱም አይነት ሞት ማለት ነው የቱም አይነት ሞት ነው የሞት አይነት አለ በጣም የሥጋ አለች ያልኳት ለመናቅ ሳይሆን በነነቃትም ምንም አይደለችም የሞቷ እቺ አፈርነህና ወደ አፈር ተመለሳል እቺኮ እኛኮ ቀለል ያለችውናት መጣንቀጠቀጣን ከበድ ያለኮ አለ የሥጋ ሞት አለ የመንፈስ ሞት አለ በቃ ዝም ብላችሁ መጣጣ ብቻ ነው ዛሬ የሥጋ ሞት አለ ሁላችንም እናቀው የሥጋ ሞት አለ ብለን ማስተዋወቅ ያለብንም ሁላችንም ስለምናቀው በሥጋ ኮን ሞት አለ ሁላችንም እናቀዋለን እንረሳዋለን ግን እናቀዋለን ሰው የቀበረን ሰሞን በጣም ትዝ ይለናል ቀብር በጠፋ ቁጥር ራቅንላለን ግን አለን ራቅ ብለን ይሆናል ቀረብ ብለን ይሆናል ሁሉ ጊዜ እንደምሰብከው ነው ግን ሰልፍ ላይ አለን ሰልፍ እየጠበቃችሁ እንደሆነ ታውቃላችሁ ሁላችሁ ሰልፈኛ ነን ሞትን በተመለከተ ወረፋ ነው የምንጠብቀው ይሄ ወረፋ ጉዳይ ብቻ ነው እና ማሰብ በጣም ጥሩ ነው አንዳንድ የተሰሩ ሳጥኖች ለማን እንደሆኑ አይታወቅም ለምሳሌ የእውነት ይሄ እኮ ሟርት እኮ አይደለም አንዳንድ ሰው ሟርት ይለዋል ሞት እኮ ሟርት አይደለም ሪያሊቲ ነው ሪያሊቲ እኮ ሟርት ሊሆን አይችልም ሪያሊቲ እኮ ሟርት ሊሆን እኮ አይችልም አሁን ለምሳሌ ሄደን በቃ እራታችንን እንበላለን ሪያሊቲ ነው ሄደን እራት እንበላለን ራት ከሌለ ቁርስ መብላታችን አይቀርም እንበላለን በቃ ይሄ ኮ ሪያሊቲ ነው እየጠበቅን ነው እንጂ ሰዓቱን መብላታችን አይቀርም ማለት ነው እና ሪያ ምን ታማረትብኛል ትላላችሁ ዛሬ ማታ ሄዳችሁ ትበላላችሁ ብል ምን ታማረትብኛል ሟርታ ስላልሆነ አመራችን ራሱ እንደ ሪያሊቲ ነው የሚቀር ሲ ሪያሊቲ ሄደን እንበላለን እንትናርጋለን ምናምን አርጋለን ልክ እንደዛ ቆ ነው አሁን ወረፋ እየጠበቅን ነው ሰዓቱ እስኪደርስ እየጠበቅን ነው እንጂ ተቀላላችን እችን እንሞታለን ማይቀር ነው አንድ ጊዜ ተመድቧል ይላል ብራን እንመጣበታለን አንድ ጊዜ መሞት ተመድቧል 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 እና እኔ እንደ ረጅም ሰልፍ ነው አንዳንድ ጊዜ ማየው ረጅም ሰልፍ አይታችሁ እንደሆነ አንዳንድ ጊዜ ያታክታል ከረቀት ስታዩት በጣም ያታክ ከዛ ሪያሊቲው ግን ዘ ሪያሊቲ ኢዝ እፊት ያለ ሰውዬ በተስተናገደ ቁጥር አንድ ስቴፕ ጠጋ ብለናል ሄ ዚስ ኢዝ ሪያሊቲ ሰል ወረፋ ስትጠብቁ እኮ ነው አሁን ለምሳሌ ታክሲ ወረፋ ስትጠብቁ እኮ 10 ሰው ያስገባል አንዳንድ ጊዜ 10 ሰው ሲያስገባ 10 ስቴፕ ጠጋ ብለናል ማለት ነው እኛ ራሳችን ወደ ታክሲው ማለት ነው እንዴ እንደዛ እኮ ነው እና ነው አሁን ቀብር ሲሄድ እንደዛ ማሰበው ባይ ዘ ወይ ቅርታ ቀብር ሲሄድ በቃ አንድ ሰው ይልክ ገባ ማለት እዚህ ሪያሊቲ እኮ ገባ ማለት ጠጋ አለን ማለት ነው ይሄ አሁን ልክ እንደዚህ ያወራናቸው ሰዎች ሞተዋል እንደዚህ የሚያወራቹ ሰውዬ ይሞታል እና ይሄ ብዙ አመት እኔ አሁን ስለሞት ሰበኩ
እና አንዳንድ ጊዜ ሟርቱንም ለመስበር ነው አመሰብከው እና ያው ምን አይላሉ አንዳንድ ሰዎች ያው ሰሞኑን ስለሞት ሲናገር ነበር ሞተ ምናም ያለው የሚያስቡ ሰዎች አሉ። ስለሞት ተናገርን አልተናገርን እንግዳ ነኝ እኔን ዘመርን አልዘመርን በልባችን መጣ አልመጣ ተሰማችሁ አልተሰማችሁ ደስ አላችሁ ደስ አላላችሁ ማጥቀርናት ለምን ሞትን ትሞት አለ ፓኬጁ አንዱ እሱ ነው። ይልቅስ የከፋውን ልንገራችሁ የከፋው የመንፈስ ሞት ነው። ምንድነው የመንፈስ ሞት? የመንፈስ ሞት ከእግዚአብሔር የተለየ ህይወት ማለት ነው። በስጋም ሊኖር ይችላል በስጋም ላይኖር ይችላል ሰው በመንፈስ ከሞተ ከእግዚአብሔር ተለየ ማለት ነው። እና አንዳንድ ጊዜ መጽሐፍ ቅዱስ ስታነቡ ተገርማችሁ አታውቁም? በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። በህይወት እየሄደ ያለውን ሰውዬ ሙት ነበርክ ይላል። ሙት ነበርኩኝ የማረብ አብረን ምን ዘምረው ኮለዚ ነው ሙት ነበር ምን ማረብ በህይወት እያለው ነው ሙት የምትለ ያ ክርስቶስ ከሌለው ሰው በስጋ አልሞተም በስጋ ማሞቱ አይቀርም በመንፈስ ግን ኦሬዲ ሞቷል። ጌታ ኢየሱስ አንድ ጊዜ አንድን ብራዘር ተከተለኝ አለው። አቋ አንድ አባቴን ከበረ ለምጣን ምናምን አለው። አይ ኦኬ አለው። ኦኬ ሙታን አሉ የሚቀብሩት አለ ኢየሱስ ነው ያለው ባይ ዘ ወይ ታቸው ሙታን ሙትፉን ይቀበሩ አለ። ያኛው በስጋ ሞቷል እነሱ በመንፈስ ሞተዋል። ሰው በስጋ ያለ ከእግዚአብሔር ጋር ካልሆነ የመንፈስ ሞት የሞተ ነው ኦሬዲ ከእግዚአብሔር መንፈሱ ተለይቷል። እግዚአብሔር ሙት ነው የሚለው እየተንቀሳቀሰ ያለው ሰው ሙት ነው። በስጋ አይንቀሳቀሳል በመንፈስ አይንቀሳቀስም። መንፈሱ አይንቀሳቀስም አለርትድ አልሆነም አልነቃም ከእግዚአብሔር ጋር አልታረቀም በመንፈስ ከእግዚአብሔር ጋር ኮኔክትድ አልሆነም። ምን ይባላል ያ ሰው ሙት። ከዚህ ከፋል ከዚህ ከፋል የመንፈስ ሞት በጊዜ መዳኔት ካላገኘ በጊዜ ካልተነሳ በጊዜ ካልተነሳ አሁን በስጋ ህይወት ውስጥ ያለ መንፈስ ካልተነሳ ከእግዚአብሔር ጋር ኮኔክትድ ካልሆነና ነበራችሁ ካልተባለ የስጋ ሞት ብቻ ሳይሆን የመንፈስ ሞት ብቻ ሳይሆን የዘላለም ሞት የሚባል አለ ኢተርናል ዴዝ አለ የሳት ባህር ይባላል ቅዱስ መጽሐፍ። ሁለተኛው ሞት ይለዋል መጽሐፍ ቅዱስ የዘላለም ሞት ነው። ይሄ አሁን እየተለማመድ ነው ያለው የመንፈስ ሞት የዘላለም ይሆናል። ምን ይባላል? ገሃነም ይባላል። ሾ ይሄ ሁሉ ተመድቦበታል ሰው በዚህ ቀንበር ስር ነው ያለው። በበላችሁ ጊዜ ሞትን ትሞታላችሁ ተብሏል። የሰው ልጅ በልቷል ከእግዚአብሔር አምጿል ይሞታል። በስጋም በመንፈስም ለዘላለምም የሞተ ነው። ለዚህ ነው ሞት የሚያስፈራው። ሰው ምን መሆን ጀመረ? በሞት ፍርሃት። ሞትን ሰው ከተፈጠረ ጀምሮ ያለ ነው። ለረጅም ዘመን እየኖረ ያልተለመደ ነገር ቢኖር ሞት ነው። ሁሉ ነገር ይለመዳል። ሁሉ ነገር የተለመደ ነው በቃ ስለዚህ ያ ሁሉ ነገር ለብዙ ጊዜ ነገሮች ይኖሩ ይለመዳሉ። ለረጅም ጊዜ አብረን እየኖረ የመጨረሻ የማይለመደው ሞት ነው። በሞት ፊት ደፋር የለም። በሞት ፊት ጀግና ፈሪ ይሆናል። ሞት አስፈሪ ነው። ለምን? በባርነት ጥርቅም አድርጎ ይዞናል። በባርነት ጥርቅም አድርጎ ያዘን ደግሞ አጅሬ ዲያብሎስ ደንበኛ ማስፈራሪያው ኦቶሪቲ አግኝቷል ስልጣን አግኝቷል። ያስፈራራናል። በሞት ያስፈራራል። ስልጣን አለው በርሱ ላይ። ይገድላል ማለት አይደለም። ይገድላል ያድናል የእግዚአብሔር ነው። ዲያብሎስ ግን ምንድነው? በሞት ምክንያት በፍርሃት ስላለን ስልጣን አግኝቷል። እንደፈለገ ሊያረጋል። እገልሻለሁ ያላረ ብዙዎችን የሚገዛቸው እገልላለሁ ነው። እና እኛም ቀጥ እንላለን እገልላለሁ ሲወጣ ማለት ነው። የመጨረሻ ስለሆነ ማለት ነው። ሰው ሁሉ ቀጥ ብሎ የሚገዛው ነገራችን ላይ በሞት ፍርሃት ነው። በአንድ በኩል መኖሩም ስነ ስርዓት አስጠባቂ መስለኝ። በአንድ በኩል እኮ የሞት ፍርሃት መኖሩ አንዳንድ ሰው ሞት ባይፈራ እኮ አንችለውም ነበር። ሰው የምታውቁት የመጨረሻው ወንጀለኛ ሞት ይፈራል። የመጨረሻው ሰው በሞት ፍርሃት ቀንበር ውስጥ ይኖራል። አንዳንዶቹ በግልጥ ያሳዩታል። ብዙዎቻችን ዋጣ አድርገን ይዘናታል። አንድ ሰው ነበሩ እኛ ከተማ የሚኖሩ ያደግኩባት ከተማ እድሜያቸውም ይገፋ ነበር። አይ ቲንክ አሁን የሞቱ ይመስለኛል። ሪሰንትሊ አልሰማሁም፣ ግን አንድ ሰፈር ውስጥ ይኖሩና
እዛ ሰፈር የድሚያቻዎቻቸው ሲሞቱ አይ ሰሞኑን ገብቷል ብለው ይቀይራሉ ሰፈር እንትናም ሄደ እንትናም ሄደ እንትና ቀጥሎ ቀጥሎ እንትን ያረጋሉ እንትናም ከሄደ እንትናም ከሄደ እኛ ቤት መድረሱ ስለሆነ በረከት ይሄዳል አይ ቲንክ የደረሰባቸው ይመስለኛል አሁን ግን ከዛ ደግሞ እዛ ሰፈር ደግሞ ያሉ ሰዎች ሞቱ እንደገና ደግሞ በረከት ይቀይራሉ ቦታ በመቀያየር ማንወጣው ነው ሞት አንድ ጊዜ የማይቀር ነው ሰው በምን ይኖራል በሞት ፍርሃት ቀንበር ሞት ምን ያረጋል ያስፈራል ዲያብሎስስ ይጠቀምበታል ፍርሃት ቀንበር ስለሆነ ይጠቀምበታል ተቀመበታ ሻባብልህም ሞትን አትሞቱም ብሎ ነው የሚያባብለው ሄዋንን የጣላት በዚህ ነው ሞትን እንኳን አትሞቱም ብሎ ነው የጣላት ሲያስፈራራህ ሞትን ትሞታለህ ብሎ ነው የሚያስፈራራ እገልሃለሁ ብሎ ነው የሚያስፈራራ ኦቶሪቲ አለው በሞት ላይ ስልጣን አለው ሰው ሁሉ በሞት ፍርሃት ቀንበር ነው የሚኖረው ባይ ዘ ወይ በጌታ ሆናችሁ ይሄ ፍርሃት ካለቀቃችሁ ዛሬ ለቆን እንዲወጣ መጸለይ ያለብን ታዲያ ኢየሱስ ምን አረጋ መጣና ሞተ ሞተና በሶስተኛው ቀን ትንሳኤ መኖሩን አሳየን ሞተና ተነሳ እና የሞትን አስፈሪነት የሞትን ፍርሃት የሞትን ቀንበር ኢየሱስ ሻረው ባለስልጣኑንም ዲያብሎስን ሻረው ኢየሱስ በሞቱ የሞትን ባለስልጣን ሻረውና በሞት ፍርሃት ቀንበር ሲሰቃዩ የነበረውን ከፍርሃት አወጣቸው ነፃ አወጣቸው በምኑ በሞቱ ሰው ለምን ሆነ ሞቶ እኛን ከሞትና ከሞት ፍርሃት ነፃ ለማውጣት በሞቱ በሞት ባርነት ውስጥ የነበርነውን ነፃ ለማውጣት ኢየሱስ ሰው ሆኖ ሞቶ ሲነሳ የሞት ስልጣን ተሰበረ አስፈሪነቱ ተወሰደ ለምን ሞት አለ ትንሳኤ አለ ከመንፈስ ሞት መነሳት ይቻላል ከስጋ ሞት መነሳት ይቻላል ከዘላለም ሞት መውጣት ይቻላል ለምን ኢየሱስ ክርስቶስ መጥቶ ሞትን ራሱ ሽሮ የሞትን ባለ ስልጣን አንስቶ ነፃ አወጣን በሞት ፍርሃት ውስጥ የነበርነው በሞት ፍርሃት ውስጥ የነበርነው ነፃ ለማውጣት መጥቶ መሞት ስለነበረበት ኢየሱስ ክርስቶስ መጥቶ ሰው ሆነ አንድ ቃል ብቻ አጠቅሰላችሁና ይሽርልናል በያምናለሁ አንደኛ ቆሮንቶስ ምዕራፍ 15 የትንሳኤ ምዕራፍ ነው ለምን እንደማንሰብከው እንደማናነበው እኔን ጨምሮ በጣም ግራ ይገባኛል እንሞታለን ከዛ እንነሳለን ነው ሞተን ካልተነሳ እንደውም ወንጌል ከንቱ ነው ክርስቶስም አልተነሳማ ይላል ኢየሱስ ሞቶ ስለተነሳ ኢየሱስ ሞቶ ስለተነሳ እኛ ሞተን እንነሳለን ያ የዘላለም ህይወት አለ ሞተን እንነሳለን ከሞት እንነሳለን የሙታን ትንሳኤ አለ ብሎ አርጋ ያረጋል የሙታን ትንሳኤ አለ ይለና አንደኛ ቆሮንቶስ ምዕራፍ 15 ሞትን ምን ያረጋዋል ከዚህ በኋላ ምንም ልላችሁ አልችልም ሞትን ምን ያ ሞት አለ ባይ ዘ ወይ ኢየሱስ ሞቶ ስለተነሳ እኛ አንሞትም ማለት አይደለም ኢየሱስ ሞቶ ስለተነሳ እኛ ሞተን እንነሳለን ማለት ነው ሶ ሞት አስፈሪነቱ አብቅቷል ሞት አስፈሪነቱ አብቅቷል በጳውሎስ አገላለጽ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 54 ጀምሮ ቁጥር 54 ጀምሮ ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ ሞት ሪዲፋይን ሲደረግ በጌታ ሲሆን ሰው ይህ የሚ ልብስ ያረጋውና ይህ የሚበሰብሰው አካል የማይበሰብስ አካል ሆኖ ይነሳል ይህ የሚበሰብስ አካል የማይበሰብሰውን ሲለብስ ይህም የሚሞተው ተመልሶ የማይሞተውን ሲለብስ በዚያን ጊዜ ሞት ትንሳኤ የሙታን ትንሳኤ ሲጠናቀቅ ያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል ሞት ድል ተነስቷል የሚለው የተጻፈው ቃል ይፈጸማል ይልና ቁጥር 55 ላይ ይፎክርበታል ሞትን አሁን አይፈራውም ጳውሎስ አይፈራውም ይፎክርበታል ለምን ኢየሱስ ሞቶ ተነስቷል እኛም ሞተን እንነሳለን የሚበሰብሰው የማይበሰብሰው ነው ይነሳል የሚሞተው የማይሞተው ነው ይነሳል ሞት ድል ተነስቷል ድል መነሳቱ ደግሞ በእኛ ሞትና ትንሳኤ ይታያል then what ቁጥር 55 ሞት ሆይ ይለዋል ማለት ነው ሲያናግረው ሞት ሆይ መውጊያ የት አለ መውጊያ የት አለ ሲኦል ሆይ ድል መንሳት የት አለ ሞት ሆይ መውጊያ የት አለ? መውጊያ
መውጊያ የሚለው እንትኑ ነው መውጊያ የታለ በአዲሱ መደበኛ ትርጉም አንባችሁት እንደሆነ መንደፊያ የታለ ነው የንብ ነው የንብ መንደፊያ ላይ እንደሚነድፈው ንብ ወይ እባብ ወይ ምን አሁን ሲነድፍና ስቲንግ ይነድፍና መርዙን ሲለቅ ወይ ያብጣል ወይ ሰውዬ ይሞታል እና መርዙን መክተቻ ናት ያቺ መንደፊያው እና ያቺን የንብ ቃል ይወስድና ጳውሎስ ያቺን የንብ ቃል ይወስድና ሞት ሆይ መንደፊያ የት አለ አለኮ ሞት አለኮ ሞት ሞት የለም አይለውም አለ መንደፊያ የት አለ ሳይይ ለምን ንብ ምናምን አይታችሁ እንደሆነ ያለች ትገባና ትነድፋለች እንዴው ማንድ አንድ ጊዜ ቶሎ ብላችሁ ካወጣችሁላችሁ ሰዎች ቶሎ ይሻላችኋል አንድ ነው ያላት አንዷን ከተጠቀመች በኋላ ልትል ትችላለች መፍራት ትነድፈኝ ይሆን ተብሎ አይፈራም ለምን ጨርሳለች አንድ ነበራት አንዷን ወንድማችን ላይ አርጋዋለችና ወንድማችን ላይ ተጠቅማበታለችና ወንድማችን ላይ ተርጋ ጥዝር ጥግ አርጋ ገለዋለች ከዛ በኋላ ይፈልገበትን ፈራፈር ይፈልገበት መጣ መጣው ዛሬ ልመጣ ነው ነገ ልመጣ ነው ብትል አትፈራትም ለምን መውጊያሽ የታለ መርዝሽ የታለ ኢየሱስ የሞትን ስልጣን እንዴት ቻረው በመስቀል ላይ ራሱን ኦፈር አረገና ናና ንደፋ አለው ሞትን ስለሆነስ አንዲት መንደፊያ ነበረችው ሞት የዘላለምን ሞት የሚሰጥባት ፖይዝነስ የሆነች ገሃነም የምታስገባ ሰውን ለዘላለም የምታል እሷን ወሰደና ዲያብሎስ ተጠቀመባት ማላይ ኢየሱስ ላይ ነደፈው ወንድማችንን ነደፈው ኢየሱስን ማለት ነው ነደፈው በስጋና በደም እኛን መስሎ የመጣውን ነደፈውና ኢየሱስ ሞተ ሞቶ ብቻ አልቀረም በሶስተኛው ቀን ኢየሱስ ተነሳ አሁን ሞት አለ አላው ታዲያ ምንድን ነው እናንተ አሁን በጣም በሞት ፊት እናንተን ዘና ብላችሁ ደረታችሁን አርጋዋ ለምን መንደፊያው ተወስዷል መርዙ ተወስዷል ገሃነም ተወስዷል ሲኦል ተወስዷል ሞት ለሚያምኑ ሁሉ ሞት መሸጋገሪያ ድልድይ ሆኗል መሄጃ አርጎታል እግዚአብሔር ዜናውን ቀይሮታል ሞት ገሃነም መክተቻ ነበር ሞት ሲኦል መውሰጃ ነበር ሞት ፖይዝነስ ነበር ሞት መርዝ ነበረው ምን አረገ ታዲያ ወንድማችን ሰው ሆኖ መጣና ኢየሱስ ክርስቶስ የሚሞት አካል ሆኖ መጣና በመስቀል ላይ ሞተና መርዙን ወሰደና መንደፊያውን ወሰደና ያለ መንደፊያ ባዶ አስቀርቶታል መሳሪያውን ወስዶታል እግዚአብሔር የተመሰገነ ይሁን ና በሞት ፍርሃት ውስጥ የነበርነውን እንዴት ነው ዓለም ፍርሃት የምንጀምረው ማወቅ ነው ጌታ ኢየሱስን ተቀበላል አዎ ሞቱ ሞቴ ነው ብለ ተቀበላል አዎ ትንሳኤው ትንሳኤ ነው ብለ ተቀበላል አዎ ጉድ ኒውስ እሺ የሞትን መንደፊያ ወስዶልሃል አለቀ ምን ማለት ነው ሲል በጣም መደናገጥ ምናምን ያስፈልግ ሲል መሸጋገሪያ ድልድይ አርጎታል እንጂ መርዘኛነቱን ወስዶታል መርዙን ወስዶ መሸጋገሪያ አርጎታል ቦርዲንግ ፓስ አርጎታል መሳፈሪያ አርጎታል ፊቱን የምናይበት አርጎታል ሊሄድ እናፍቃለሁ እንምንል ሰዎች አርጎናል ሊሄድ ላየው እናፍቃለሁ ከእርሱ ጋር ለመሆን እናፍቃለሁ መሸጋገር እፈልጋለሁ ወደሚመጣው ክብር መግባት እፈልጋለሁ እኔም እንደ ወገኖቼ መሰብሰብ እፈልጋለሁ መሄድ እፈልጋለሁ ይላል በድፍረት እንድትናገር ያረጋል ከምን የተነሳ ሞት አለ መርዙ ግን ተወስዷል በሞት ፍርሃት የነበረው ነጻ አውጥቶናል ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ሰው ሆኖ በመስቀል ላይ ሞቶ ወደ ነበርንበት ክብር መለሰን ስንል እንዴት አረጋው ሰው ሆኖ በመሞት የሞትን መንደፊያ በመውሰድ በሞት ፍርሃት ስንሰቃይ የነበርነው ነጻ አወጣን ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10 11 አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል ይልና እርሱ ሞትን ሽሯልና እርሱ ሞትን ሽሯልና ምን ማለት ነው የዘላለም ሞት የመንፈስ ሞት የመጨረሻውን ሞት እርሱ ሽሯልና አንስቶታል ዋናነቱን አንስቶታል ኢየሱስ ክርስቶስ በሞትና በትንሳኤው የሞትን ዋናነት አንስቶታል አለቅነቱን ሽሮታል ዲያብሎስን ስራውን አፍርሶታል በቆላሲያስ ምዕራፍ 2 ቁጥር 15 ላይ እንደተጻፈው አለቅነቱን ስልጣናትን ገፎ እያዞረ ባዶነታቸውን ራቁትነታቸውን ያሳያል ኢየሱስ ክርስቶስ ከመላእክት በላይ የሆነው ለምን ሰው ሆነ የልጆቹን ክብር ለመመለስ እንዴት አርጎ መለሰው በመሞት ሞቶ ከሞት ፍርሃት
እኛን ነጻ በማውጣት በሞትና በትንሳኤው የሞትን ዋናነት በመሰረዝ ከሞት ፍርሃት ቀንበር ስለአወጣን እግዚአብሔር የተመሰገነ ይሁን። ሞትን የምትፈሩ ክርስቲያኖች ካላችሁ ዝም ብለን መጸለይ ብቻ ነው ያለብን። ሞት አስፈሪነቱ ተወስዷል። ፈጽሞ አስፈሪነቱ ተወስዷል። ሞትን ወደ ዓለም ፍርሃት ውስጥ ነው የሚያስገባቸው እግዚአብሔር ሲገባቸው። እስላይ አያስፈራ። ህይወትም ደስ ይላል፣ መሞትም አያስፈራም። ህይወትም ኢንጆየብል ነው፣ ሞትም ትራንስፖርቴሽን ነው፣ መሳፈሪያችን ነው። ወዴት እንደምንሄድ እናውቀዋለን። ዴስቲኔሽናችንን አሳይቶናል። ሞት መክበሪያ ነው፣ ክብር ነው እንጂ ሞት ለክርስቲያን መርዝ የለውም። መርዙ በክርስቶስ ኢየሱስ ስለተጠረገ ውድ ነው መዳን፣ ፕሬሸስ ነው። በየመንገዱ መጫወቻ አይሆን። ለምን? በሞቱ የሞትን ቀንበር ሰብሮ ከሞት ፍርሃት ነጻ ስለወጣን። በህይወቱ ያረጋው እንደሞ ልንገራችሁ። አጭር ሪፍሌክሽን አረግና ጨርሳለሁ ሰዓቱ ስለሄደ። እንዴት አርጎ አረጋው? በሞቱ የሞትን ቀንበር ሽሮ እንዴት አርጎ አረጋው? ኢየሱስ በዘላቂነት ዕብራውያን ውስጥ ምንማረው ስለሆነ ነካ ነው ማረገው። በዘላቂነት ምንማረው ይሄ ነው። ምራፍ 4 ምራፍ 5 ምራፍ 6 ምናም ይያለ ምንማረው ስለሆነ ኢየሱስ ክርስቶስ የሚራራ ሊቀ ካህናችን ለመሆን ለዘወትር ሩሩ ቸር ሊቀ ካህናችን ለመሆን ሰው ሆነ። እንዴት አርጎ ክብራችንን መለሰው? በሞቱ ሞትን በመሻር ደግሞስ ኢየሱስ ክርስቶስ ሰው ሆኖ በሊቀ ክህነቱ ርኅራኄውን ኤክስፒሪየንስ እንድናረግ በማድረግ አሳያችኋለሁ ከቃሉ። ከዛ እንደምንም ተንፈራፍሬ ግልጽ ለማድረግ ሞክራለሁ። 16 እስከ 18 ተመልከቱ። እንዴት አርጎ አረገው? ቁጥር 16 የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ ችግር እነኚህ ነገሮች ከጀመረን ማለቂያ የላቸውም። የሕዝብን ኃጢአት ለማስተሰረይ ምን ማለት ነው? ማስተሰረይ redemption propitiation ግን ስቲል ምን ማለት ነው? አስተሰረየልን ስርየት ምንድነው? ስርየት ትንሽ አውራላችኋለሁ። የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። በነገር ሁሉ እኛን መምሰል ተገባው። ምን ሊሆን? ሊቀ ካህናት እንዲሆን። ሊቀ ክህነት በልጆች ቋንቋ ማውራቸው ይቅርታ፣ ቦሌ ስለሆነ ሊቀ ክህነት ብርቅ ነው። አሁን አስደናቂ ነው። እዚህ ላይ የሚያነሳው ኢየሱስ ሰው የሆነው ሊቀ ካህናችን ሊሆን ነው። ባለፈው ሳምንት ሲዘመሩ ልቤን ድውድው ካረጉት መዝሙሮች መካከል አንዱ ካህኔ ነበር። ሊቀ ካህናችን ሆነ። እዚህ ጉድ ኒውስ፣ በጣም ጉድ ኒውስ ነው። በጣም አሪፍ ብስራት ነው። ሰው ሆኖ በእኛና በእግዚአብሔር መካከል መካከለኛ ሆነ። ሊቀ ካህናት ማለት ክህነት በራሱ መካከለኛነት ነው። ሊቀ ካህናት ደግሞ በሕዝብ ነው። ከአንድ ሰው በላይ በሕዝብና በእግዚአብሔር መካከል መካከለኛ ነው ሊቀ ካህናት። እንመጣበታለን፣ ዝርዝሩን ምዕራፍ 5 ምዕራፍ 6 ላይ እንመጣበታለን። ካህናት ምንድን ነበሩ? ይሄንን ወንድሞች እናቶች ስሙኝ። ካህናት ምንድን ነበሩ? ካህናት በሕዝብና በእግዚአብሔር መካከል ቆመው ስለ ሕዝብና ስለ ራሳቸው መስዋዕትን እያቀረቡ ሕዝበ እግዚአብሔር እግዚአብሔርን እንዲያመልክና ከእግዚአብሔር ጋር እንዲገናኝ ለማድረግ በእግዚአብሔር የተሾሙ መካከለኞች ነበሩ። ምን ማድረግ ነበር ስራቸው? ኃጢአትን ኮምፕሊትሊ ሊያስተሰርዩ የማይችሉ ግን ጥላ የሆኑ የእንስሳትን መስዋዕት በማቅረብ ኃጢአተኛው
ከእግዚአብሔር ጋር እንዲገናኝ የሚያደርጉ መካከለኞች ነበሩ በብሉይ ኪዳን ካህናት ሊቀካህናት ሊቀካህናት በአመት አንድ ጊዜ ወደ እግዚአብሔር ሁሉ ገብቶ ይማልዳል ስለ ህዝቡ ግን አቅርቦ መስዋዕት ማለት ነው አቅርቦ መስዋዕት ኢየሱስ መሞት ነበረበት ለምን ኃጢአታችንን አስተሰረየ ይላል እንደ ሊቀካህናቱ እንደ ብሉይ ኪዳን ኃጢአታችንን ስርየት እንዲያገኝ አረገ ስርየት እንዲያገኝ አረገ ዕብራውያን ምዕራፍ 1 ቁጥር 3 ስናነብ ተዚላችሁ እንደሆነ ኃጢአታችንን የኛ ካህን ልዩነቱ ይሄ ነው ኃጢአታችንን በራሱ ደም ያኛው ካህን በበግ ነው ያኛው በኮርማ ነው ለዚህ ነው የማይሰራው ለዚህ ነው ካንዴ በላይ ዲስፋንክሽናል ሆነው ለዚህ ነው ለዘላለም ሰው ይሆን የማይገላግለው ገላግሌ ያልሆነበት ምክንያት ስለሰው ሰው አይደለም የተተካው ስለሰው በግ ነው የተተካው ስለሰው ሰው ነው መተካት ያለበት ስለሰው ንጹህ መስዋዕት ነው መቅረብ ያለበት ስለ ኃጢአታችን እኛ ራሳችን ነው መሞት ያለብን እኛ ራሳችን እንዳንሞት ስለወደደን ሰው ሆኖ መጣ አሁን ኃጢአታችንን በበግደም ኃጢአታችንን በኮርማደም ኃጢአታችንን በሌላ መስዋዕት ሳይሆን ራሱ ካህን ነው ኢየሱስ እኮ በጣም አስደናቂ ነው ባይዘው ካህኑም ራሱ ነው ካህናት የራሳቸውን አያቀርቡም ራሳቸውን ቢያቀርቡም ኃጢአተኞች ናቸው ሊቀርቡ አይችሉም ዲስኳሊፋይ ያደርጋሉ ነውር አለባቸው ነውር የሌለበት መስዋዕት ነው ለእግዚአብሔር መቅረብ ያለበትና ሻል ያለው ነውር የሌለው የሚመስለው እንስሳው ስለሆነ ነው የሚያቀርቡት እነሱ ሊቀርቡ አይችሉም በእንስሳ ደም ነው የሚያስተሰርዩት ኢየሱስ ግን መጣና ኃጢአታችንን በራሱ ደም አነጻ ይላል አንድ 3 ላይ በራሱ ደም አነጻ ይሄ ምን ይባላል ስርየት ስርየት ምን ማለት ነው? ሊትራሊ ስርየት ማለት ቁጣን መዋጥ ማለት ነው። ቁጣን መውሰድ ማለት ነው። ቁጣን ማብረድ ማለት ነው። ቁጣን ማብረድ ማለት ነው። አለ በጣም ዓለም እግዚአብሔር የተቆጣ ደሞ ሰው ቢቆጣ እሺ የሰው ቁጣ ምን አላት አምላክ የተቆጣው ሆነን ዘፍጥረት ምዕራፍ 3 ላይ እግዚአብሔር ተቆጣ ምን ስለሆነ ንጹህ ነው እግዚአብሔር ንጹህ አምላክ ስለሆነ የፍትህ አምላክ ስለሆነ ቅዱስ አምላክ ስለሆነ ከኃጢአተኛው የሰው ልጅ ጋር ሊኖር አይችልም ኢንፋክት የሰው ልጅ እንዳይገባ የሚንበለበል ፍላጻ አረገ እግዚአብሔር ቅዱስ አምላክ ነው እግዚአብሔር ቅዱስ አምላክ የተቆጣው ህዝብ ነንኛ ለምን የፍትህ አምላክ ነና ክብር ሰረቀና ክብር ወሰደና እግዚአብሔርን በደልና ወንጀለኞች ነና ወንጀለኞች በመሆናችን ምን ሆነ እግዚአብሔር ተቆጣ በቃ ነው ጥክስ አላደክማችሁም ደህንነት ትምህርት ተምራችሁ ይሆናል ሮሜ ምዕራፍ 1 ስታነቡ ደንግጣችሁ አታውቁም የእግዚአብሔር ቁጣ በማያምኑት በአመጸኞች ላይ እየነደደ ነው የሚለው ቁጣው የነደደ ነው እግዚአብሔር ተቆጣ ሶ እግዚአብሔር ተቆጣ የፍትህ አምላክ ስለሆነ ማት ጊዜ ነግራችኋለሁ እዚህ መድረክ ላይ ዛሬ ምንድናጣጠመው እግዚአብሔር ተቆጣ የፍትህ አምላክ ስለሆነ ተቆጣ የፍትህ አምላክ ስለሆነ መፍትሄ አመጣ የፍቅር አምላክ ስለሆነ ፍቅርና ፍትህ ናቸው ትልቁ በኮቴሽን ነው ይሄ ችግር ስለሌለበት እግዚአብሔር የእግዚአብሔር ችግር እነኚህ ሁለቱ ናቸው ችግር ኮታንኩት የሆነት አይደለም የውሸት ችግር ሁለት ምንና ምን ናቸው ፍትህ አንደኛ አንዱ ሳይድ ፍትህ ነው ይሄ ሰው በበላ ጊዜ ሞትን ትሞታለ ተብሏል ይሙት ካላረገው ፍትህስ ፐርፌክት ነው እግዚአብሔር ፍጹም ነው እግዚአብሔር ፍጹም ስለሆነ ይሄ ሰው ዓለም በኃጢአቱስ ገብቷል ምን መሆን አለበት መሞት አለበት ካልሆነ ተቆጥቷል በኃጢአታችን በበደላችን ተቆጥቷል እንዲሁ ሊለቀን አይችልም አይገባምም ከለቀቀን ፍትሁ የት አለ ቅድስናው የት አለ እግዚአብሔር ኃጢአትን ዝም አይልም ኃጢአተኛውንም ዝም ብሎ አይለቀውም ምሪያ አለው ብሎ አይለቀውም መብረድ አለበት ቁጣው ቁጣውን እንዳያዘንብብን ለዘላለም መጥፋታችን ነው እንዳይተወው ሊሆን አይችልም ቅዱስ አምላክ ስለሆነ ሶ
የብሉይ ኪዳን ካህናት ምን ሲያረጉ ነው የሚውሉት? ቁጣን ማብረድ የማይችሉትን እንስሳት ሳምሃው ቁጣን ለማብረድ በመሞከር ነው የሚውሉት። ምን ማለት ነው? ጣት ሲነሳ ኃጢአት የሰራው ሰውየው ነው። የእግዚአብሔር እሳት ማውረድ ያለበት ሰውየው ላይ ነው። ቅዱሱን እግዚአብሔር አፕሮች ማድረግ አይችልም። እግዚአብሔር ጊዜው እስኪደርስ ድረስ በቃሽ የምትክ መስዋዕት አምጧል። የምትክ ሰውየውን ወክሎ ቁጣም ይቀበል። እና አይገርማችሁ? ጣዋት ምንም ያላሰበ በሚል አንድ ንጹህ በግ እየተጎተ ምንም ያላረገ የዘሞተው ሰውየው የሰረቀው ሰውየው እሳት ማውረድ ያለበት ሰውየው ላይ መበጣጣስ ያለበት ሰውየው ግን ሳማው እግዚአብሔር በእምነት አቀርቡት አለ። በቃ ኃጢአተኛውም እጁን ይጫን ካህኑም እጁን ይጫንና እጁን ከጫነ በኋላ ይቅረብ ለኔ አለ። ቁጣው የእግዚአብሔር ቁጣ ሳማው በበጉ ላይ እንዲሆን ማለት ነው ለጊዜው። እና ምን ማለት ነው? እጃቸውን ሲጭኑ እኔ ነኝ እና እኔ ነኝ ቁጣህን መውሰድ ያለብኝ እኔ ነኝ። ቅዱስ እግዚአብሔር ሆይ ዝም ብለህ ልትቀበለኝ እንደማትችል አውቃለሁ። ፍትህ መረጋገጥ አለበት። እኔ ላይ ነው መውረድ ያለበት ቁጣ። ግን ፎር ናው ይውሰድልኝ በጉ፣ ቁጣህን ይውሰደው በጉ ነው እኮ። እና እግዚአብሔር ኦል ኦፍ ሳደን የሰውየውን ኃጢአት ከሰውየው ላይ ሳይሆን በጉ ላይ ያየዋል። በጉ መስዋዕት ይሆናል ስለ ሰውየው። በጉ መስዋዕት ይሆናል ስለ ሰው፣ ይቃጠላል፣ ይበጣጠሳል። አንብባችሁ እንደሆነ መሰዊያው በዓለም ላይ ቆሻሻው ስፍራ እሱ መሆን አለበት። ይዘረግፋል፣ ውስጡ ይበጣጠሳል፣ ስጋው ይጨሳል ወደ ላይ። ይሄ ምንድን ነው የሚያሳየው? ይሄ ነበር የሚገባ ሆነልህ፣ ተበጣጠሰልህ፣ ጨሰልህ ስላንተ። ከዛ ካህኑ ይባርከዋል። እግዚአብሔር ይባርክህ ይጠብቅህም፣ ካንተ ጋር ይሁን። በቃ ያህዌ ጋር እንድናምልከው እግዚአብሔርን፣ እግዚአብሔር ይባርክህ ይጠብቅህ፣ ካንተ ጋር ይሄዳል። የሚቀጥለው ተረኛ ይስተናግዳል። የሚገላግል ቁጣ ማብረጃ ነው የሚያስፈልገው የነበረው ሰው። ይሄ ለጊዜው ለማምለክ እኮ ነው። በነገራችን ላይ ይሄ እኮ አሳድራችኋለሁ፣ ይቅርታ። በነገራችን ላይ እኮ ይሄ ወደ እግዚአብሔር ዘው ብሎ ለመግባት እኮ አይደለም። እሷማ አትቻልም። እሷማ እሱ ማን ሊሆን አይችልም። ወደ ዘፍጥረት ሁለቱ ዘው ብሎ ለመግባትማ አይቻልም። እንዴት ነው አንድ እንስሳ ዘው አድርጎ የሚያስገባ? ሊያስገባ አይችልም። እንዴት ተመጣጣኝ አይደለማ። ያስገባ አይችልም። ቅድስተ ቅዱሳን የምትባል አለች፣ የእግዚአብሔር ማደሪያው ታቦት ያለባት እሷ አይገባባትም። ኃጢአተኛ ሰው አይገባ፣ የፈለገ መስዋዕት ቢያቀርብ አይገባባትም። በአመት አንድ ጊዜ ሊቀ ካህናቱ የህዝብ ተወካይ ወክሎ ህዝብን የራሱንም ኃጢአት ተናዞ የህዝብንም ኃጢአት ተናዞ ስለ ራሱም ኃጢአት መስዋዕት አቅርቦ ስለ ህዝቡም ኃጢአት መስዋዕት አቅርቦ ምናልባት ደግሞ አንዳንድ ነገር ላይጠፋው ይችላል። እግዚአብሔር ከገደለው እዚያ ውስጥ ለማውጣት የሚገባ ሰው ስለሌለ ጠቅላላ ሟች ስለሆነ፣ አንተ እኮ እግዚአብሔር ፕሬዘንስ እኮ በጣም በጣም ቅዱስ ነው። እግር በገመድ ታስሮ ኤኒቲንግ ከሆነ ተጎትቶ እንዲወጣ እግዚአብሔርን ማን አይቶት ሊኖር ይችላል? ማንም አይቶት በህይወት ሊኖር አይችልም። ቅዱስ አምላክ ነው። ኃጢአተኛ ሰው ሊያየው ፈጽሞ አይችልም። ያቺ የተባረርንባት ገነት መግባት አንችልም። ቅድስተ ቅዱሳኗ ውስጥ በግ አያስገባም፣ ኮርማ አያስገባም። ለአንድ ጊዜ ለተሰራ ኃጢአት ይሆናል። ሰውየውን ግን አይለውጠውም፣ ስታተሱን አይቀይረውም፣ ብቁ መስዋዕት ስላልሆነ። እኔ ማት ጊዜ ለመሳል ሞክሬያለሁ። አንዳንድ ጊዜ የብሉይ ኪዳን ካህናት ምን አይነት በቃ እንደ ቆመው ነው የሚውሉት። አንደኛ ተቀመጠ የሚለው የኛ አብዮት ነው። ባይዘዌ የኃጢአታችንን በራሱ ደም ከነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ስራው አለቀ ማለት እኮ ነው። ጨርሶ ስለጨረሰ ማለት ነው። የካህን ስራ አያልቅም። የኃጢአት ፋብሪካ ስለማያልቅ ቆመው ነው የሚውሉት። ሲዘረግፉ፣ ሲያርዱ፣ ሲዘረግፉ፣ ሲያጨሱ ምናምን ሲያደርጉ ቆመው ነው የሚውሉት የነበረው ነው። ትልቁ ችግር ምንድን ነው? ሰውየው ቅድም ጠዋት የሸኘው ሰውዬ ተመልሶ ከሰዓት በኋላ ኃጢአት ሲሰራ እንደገና ሌላ ጠዋት የሸኛው ከሰዓት ተሰልፎ ይሆናል። የሚገላግል ነው የሚያስፈልገንኛ። ቁጣውን የሚውጥ ነው የሚያስፈልገንኛ። የሚያስተሰርይ ነው የሚያስፈልገንኛ። ፐርፌክት የሆነ መስዋዕት ነው የሚያስፈልገንኛ። የእግዚአብሔር ቁጣ የሚያርፍበት የሚወደው ደስ የተሰኘበት መስዋዕት ነው የሚያስፈልገንኛ። እና መጣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ መጣ። ኢንትሮዲውስ ሲያደርጉት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ መጣ። ገና ከመምጣቱ ኢየሱስ ክርስቶስ አገልግሎት ሲጀምር መስዋዕቱን እግዚአብሔር ደስ መሰኘቱን የምታውቁት ሊጠመቅ በዮሐንስ ወደ ዮርዳኖስ በሄደ ጊዜ ሰማይ ተከፈተና በእርሱ ደስ የሚለኝ ወደደው። ኢየሱስ ያንን መስዋዕት ወደደው። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ መሰከረለት። ፐርፌክት መስዋዕት ሆነ። ፐርፌክት በግ ሆነ። የሚወደው ኢየሱስ፣ የተወደደ ኢየሱስ፣ ኃጢአት የሌለበት ኢየሱስ፣ ፐርፌክት የሆነ መስዋዕት የሚገላግለን አንድ ጊዜ ፈጽሞ ኃጢአታችንን ሊያስወግድ የሚችለው የእግዚአብሔርን ቁጣ
ቁጣ በግ ሊውጣው አይችልም የእግዚአብሔርን ቁጣ ኮርማ ሊውጣው አይችልም የእግዚአብሔርን ቁጣ ፐርፌክት የሆነ መስዋዕት ሲመጣ ፍጹም የሆነ ሰው ነው ሊውጣው የሚችለው ኢሳይያስ በትንቢት አስቀድሞ እንደተናገረ እግዚአብሔር የሁላችንን በደል በርሱ ላይ አኖረው በቀራንዮ መስቀል ላይ ምን እየተካሄደ ነበር መሰዊያው ላይ ቀረበለት እግዚአብሔር ኃጢያታችን ቀረበለት እግዚአብሔር የሁላችንን በደል በርሱ ላይ አስቀመጠው በብሉይ ኪዳን ይደረጉ የነበሩ መስዋዕቶች በጉም የሚችለው ያንድ ሰው ኃጢያት ነው ይሄኛው በግን የተለየ በግ ነው ለምን የዓለምን ኃጢያት የኔን ያንተን ያንቺን ኃጢያት የዓለምን ኃጢያት በሙሉ አጠራቅሞ በእግዚአብሔር ፊት ቀረበ መስዋዕት ሆነልን እንደ ስፖንጅ መጠጣው ኢየሱስ ኃጢያታችንን ወሰደው ስለኛ ኃጢያት ሆነልን ታየልን በእግዚአብሔር ፊት ኃጢያታችንን ተሸክሞ ቆመ በቀራንዮ መስቀል ላይ እግዚአብሔር ቅዱስ አምላክ የጨቀነው ቁጣውን ያወረደው ለዚህ ነው የሁላችን ተከምሮ በቀራንዮ አደባባይ ታየ በቀራንዮ አደባባይ ሲታይ የእግዚአብሔር ቁጣ ወረደ ሥጋው ተቆረሰ ደሙ ፈሰሰ ኢየሱስ ክርስቶስ ነፍሱን አሳልፎ ሰጠ እግዚአብሔር የተመሰገነ ይሁን እኔ ነበርኩ እዚያ ላይ መታየት የነበረብኝ አንተ ነበርክ እዚያ ላይ መታየት የነበረብህ አንቺ ነበርሽ እዚያ ላይ መታየት የነበረብሽ እግዚአብሔር ፍቅር ስለሆነ የምትክ መስዋዕት ተቀበለ አንተ ራስህን ወክሎ ኢየሱስ ክርስቶስ በመስቀል ላይ ተንጠለጠለ የመጨረሻውን ሞት ኢየሱስ ክርስቶስ ሞተ እና በጣም ብዙ ጊዜ ነግሬያቸዋለሁ ይሄ ቀን ጨለመ ከሰዓት በኋላ ነበር ቀኑ ጨለመ ጻባሚን ፀሐይ ራሷ ማብራት አልቻለችም እርሱ ራሱ ኤሎሄ ኤሎሄ ላማ ሰበቅታኒ እስከሚል ድረስ አምላኬ አምላኬ ስለምን ተውከኝ እስከሚል ድረስ የሚያስጨንቅ ነበር መሬት ሸካረገ አሰምታችሁ እንደሆነ መሬት ተንቀጠቀጠ ተሰነጠቀ መሬት በቀራንዮ አደባባይ ላይ ጌታችን ልክ ሲሞት ተሰነጠቀና በጣም የተነጣጠረ መስንጠቅ ነው ያ መስንጠቅ ሰምታችሁ እንደሆነ ትምርት ቤት ሳይሆን የሄደው የሰዎች ቤት ሳይሆን የገባው ከፍ ብሎ ተራራው ላይ ነው ቀራንዮ ዳውን ዴር ደሞ የኢየሩሳሌም ትልቁ ቤተ መቅደስ አለ 46 አመት ከዛ በላይ ተሰርቶ በግሎሪየስ የሆነ ቤተ መቅደስ ነው በጣም ኃይለኛ ቤተ መቅደስ ቅድስተ ቅዱሳኑ ደሞ ውስጥ አለ ማንንም የማይገባበት እንደዚህ አይነት ታርጌትድ መስንጠቅ አለ ልክ የኢየሱስ ሥጋ ሲሰነጠቅ ኢየሱስ ሲሞት ብሎ ሄደና የቤተ መቅደሱ የቅድስተ ቅዱሳኑ መጋረጃ ከላይ እስከ ታች በክርስቶስ ኢየሱስ መስዋዕት ሲሆን ተሰነጠቀ ተተረተረ ተወገደ ግድግዳው ምን ይያለ ነው እግዚአብሔር አሁን ለጊዜው አምልከን የምንሄድበት በግ ሳይሆን የተሰዋው አሁን ለጊዜው እግዚአብሔር ይባርክ የምንባልበት በግ ሳይሆን የተሰዋው አያስፈልግም ቅድስተ ቅዱሳኑ አደባባይ አርጎታል ወደ እግዚአብሔር መግባት ይቻላል አባ አባት ማለት ይቻላል ወደ ተባረርንበት መግባት ይቻላል ኢየሱስ ክርስቶስ ፍጹም የሆነ መስዋዕት ስለቀረበልን መግባት ይቻላል ወደ ውስጥ መግባት ይቻላል ምን ማለት ነው ግርግዳው አስፈልጊ አይደለም አሁን ጭንቀቱስ መግባት የለብንም አሁን አሁን አዲስ ሊቀ ካህናት መጥቷል በራሱ መስዋዕት በእኛና በእግዚአብሔር መካከል የነበረውን ግድግዳ አፍርሶታል በመካከላችን የነበረውን ግድግዳ አፍርሶታል ከልካዩን አስወግዶታል እግዚአብሔር ደስ ተሰኝቷል እግዚአብሔር ቁጣ ወርዷል በክርስቶስ ኢየሱስ ላይ ይሄ ምን ይባላል ስርየት ምን ማለት ነው እግዚአብሔር ቁጣው ተዋጠ መስቀሉ ላይ ያ የፍትህ አምላክ ያ ቅዱስ አምላክ በሰው ሁሉ ላይ የተቆጣው ያ ጀስቲሱ ማረፊያ አገኘ ፍትህ ማረፊያ አገኘች እንዴት ሳንቀጣ እግዚአብሔር በነጻ ይለቀናል በነጻ እንኳን ለቀቀንም እሺ ቀርቦለት ነው ምን ቀረበለት ትክክለኛ ዳኝነት የኃጢያት ደሞዝ ሞት ነው ብሎ ነበር እኛን ወክሎ የሚሞት ተገኘ ተወካይ ቀጣልንና የእግዚአብሔር ቁጣ በረደልንና ተፈጸመ አለና የመቅደስ መጋረጃ ተቀደደና እግዚአብሔር ኢየሱስ የኢየሱስ ክርስቶስን ክህነት ተቀበለና ወደ ራሱ አስገባን ሶ ኢየሱስ ለምን ሰው ሆነ? ሰው ሆኖ በስጋው ኃጢያትን ለማስተሰረይ ቁጣውን ለመውሰድ እግዚአብሔርን ከዚያስ ይሄ ፓስት ነው ባይ ዘ ወይ ይሄ በቃ ቀስ ይያልን እናብዳለን ኢትስ ኦኬ ይሄ ምዕራፍ 5 6 ላይ ሰገቡ አንድ ጊዜ ፈጽሞ አንድ ጊዜ ፈጽሞ ማለት በተደጋጋሚ መስዋዕት አናቀርም ለዚህ ነው ቸርቹ ንጹህ የሆነው መሰዋ የለም እየመጣ የሚሰዋ የለም አንድ ጊዜ ፈጽሞ ሊቀ ካህናት ሁሉ እለት የሚሉትን ሁሉ አስወገዳቸው እለት ቆሞ ይውል ነበር እለት ሲሰዋ ይውል ነበር እለት የሚሉን አስወግዶ አንድ ጊዜ ፈጽሞ ኃጢያታችንን በክርስቶስ ኢየሱስ እግዚአብሔር አስወገደው የኛ ሊቀ ካህናት በክርስቶስ ኢየሱስ አንድ ጊዜ ፈጽሞ መስዋዕትን ካቀረበ በኋላ ከዛ የታመነ
የሚምር እግዚአብሔር ማህሪ የተባለለት ዘጸአት 34 ላይ የሚምር የታመነ ሊቀ ካህናችን ሆነ። ሊቀ ካህናት መስዋዕት እየቀረበ በእግዚአብሔር ፊት ስለ ህዝብ የሚታይ ነው። በአመት አንድ ጊዜ ነበር። ኢየሱስ ክርስቶስ ግን የዘላለም ካህናችን ሆነ። የራሱን ስጋ መስዋዕት አርጎ አቅርቦ ስለኛ ኃጢያታችንን አስወግዶ በእኛና በእግዚአብሔር መካከል መካከለኛ ሆነ። ኢየሱስ ምናችን ሆነ? ሊቀ ካህናችን ሆነ። ስለኛ የሚታይልን ሆነ። ስለ አንድ ጊዜ ፈጽሞ መስዋዕት አቀረበ፣ ለዘላለም ግን ስለኛ ይታይልናል። ይሄ ዕብራውያን መልእክትን ካጠናችሁ ከዚህ መራቅ አትችሉም። ማለት ማስወግ የፈለገ ዶክትሪኑን ብንጠላው በየገጹ ነው መታገኙት። ስለኛ ይታያል። ሊቀ ካህናት ስራው ይሄ ነው። ሊቀ ካህናት ስራው ይሄ ነው። ስለኛ ይታያል ምን ማለት ነው? ለዚህ እኮ ነው አሁን ሰው ለምን በኢየሱስም እንደሚጸልይ አይገባውም። ለምን ነው በኢየሱስም ነው ሊቀ ካህኔ ነው? በኔ አይደለም in the name of Jesus. ስለርሱ ነው። እግዚአብሔር ስለማን ነው የሚሰራው? ስለርሱ። ብቃት ኖሮን አርግ አታርግ ብንለው እግዚአብሔር የሚንቀሳቀሰ እንዳይመስላችሁ። እግዚአብሔር አሁን የሚንቀሳቀሰው በርሱ ደስ የሚለኝ የሞደሉ ጀይ ነው ብሎ የሾመው ለዘላለም ካህነ ብሎ የሾመው እንደ መልከ ጸደቅ ለዘላለም ካህነ ብሎ በመሃል ላይ የሾመው ሊቀ ካህናችን በየለቱ ይታይልናል። ስለኛ በየለቱ ይታይልናል። እና ጠዋት ሲወጣ እግዚአብሔርን ማየው ስለምንድን ነው? ስለ ኢየሱስ ክርስቶስ በየለቱ ስለኛ ይታይ። እኛን ራሳችንን ወክሎን ገብቷል። ይዞን በመስቀል ላይ ብቻ ሳይሆን የዋለው ወክሎን የሚገባ ሊቀ ካህናት አገኘን። ክብር ለእግዚአብሔር ይሁን። እን መጣበታለን። በጣም በተደጋጋሚ እንመጣበታለን። ኢየሱስ ክርስቶስ ስለኛ የሚታይ ሊቀ ካህናችን ሆነ። ይሄ ምንድነው ሲግኒፊካንሱ? የሞት ቀንበርን ሰብሮ ከሞት ነፃ አወጣን። አሁን ወደ እግዚአብሔር ዘው ብለን እንድንገባ ተወካያችን ሆነ። ይሄ ነው ሊቀ ክህነት። ካህናት በሙሉ ሊገቡ ይችላሉ። በነገራችን ላይ ያመኑ ሁሉ ካህናት ሆነዋል። ካህናት እጃችሁን አንሱ። እርሱ ግን ከጨለማ ወደሚደነቅ ብርሃኑ የጠራንን የእርሱን በጎነት እንድንነግር የተመረጠ ትውልድ የንጉስ በሉታ የንጉስ ካህናት። አሁን እኛ ጠቅላላችን ካህናት ነው። ይሄን ሰው አይቀበልም። አንዳንድ ጊዜ አንተን የመሰለ ምናምን ሲል ምን ይጎለኛል እንዳትሉ፣ ምን ይጎለኛል አይባልም። አንተን የመሰለ እኔን የመሰለ አይገርምህ? ምን ይመስል በምን ኳሊፊኬሽን ሊቀ ካህኔ ይታይልኛል? እሱ ሊቀ ካህን በእርሱ ምክንያት። በማን ምክንያት? በእርሱ ምክንያት። ዘርህ ከሌዊ ነው እንዴ? አይ እስራኤላዊ ነህ እንዴ? አይ ተምረሃል እንዴ? አይ ንጹህ ነህ እንዴ? አይ እንዴት አንተ ካህን ነኝ ብለህ እንትን ትላለህ? በእኔ ልብሴ ነዋ። ኢየሱስ ልብሴ፣ ኢየሱስ ክርስቶስ ሊቀ ካህኔ ሆኖ እኛን ጠቅላላችን ካህናት አረገ። ስለ ካህናቱ ደግሞ ሊቀ ካህናት ይታይልናል፣ ያስገባናል። አሁን ገብተን እኛ መንፈሳዊ መስዋዕትን ሰው ይላል መጽሐፍ ቅዱስ። መንፈሳዊ መስዋዕትን ሰው እንዴት አድርጌ ነው እኔ መንፈሳዊ መስዋዕትን የምሰዋው? ልሰዋ አልችልም እኔ በራሴ። ታዲያ እንዴት ነው መንፈሳዊ መስዋዕትን እገባለዋ? እንዴት መግባት ቻል? ተወካይ ገብቶልኛላ። ስለ እኔ የሚታይልኝ የሚራራልኝ ሊቀ ካህኔ ኢየሱስ ክርስቶስ፣ ስለ እኔ ዘወትር የሚታይልኝ ኢየሱስ ክርስቶስ ስለገባ ነው። ይዞን ገባ። አንዳንድ ጊዜ በእኛ ሀገር የምልጃ ክርክር አለ፣ የአማላጅነት ክርክር አለ። ጥቃቅን ነገሮች ለምን እንደሚያጨቃጭቁን አላውቅም። እርግጥ ይሄ ጥቂት ባይባልም ግን አንዳንድ ጊዜ የጭቅጭቁ ምክንያት ስለምናወራው ነገር ስለማናውቅ ይሆን ብዬ አስባለሁ። ኢየሱስ ክርስቶስ አማላጄ ሊቀ ካህኔ ይዞኝ ይገባል ስል መጀመሪያ አላሳነስከውም ወይ ምን አይሉ እንዲህ ከሰው በታች ማነሻ እኮ የለም። የመጨረሻውን እኮ አንሷል። ታዲያ ሰው የሆነው ለዛሬ እንዴ? ሰው ሆነ እኮ ኢየሱስ ሰው ሆነ። ለምን ሰው ሆነ? ሊቀ ካህኔ ሊሆንልኝ እና እንዴት አድርጎ ነው የሚማልደው? እኔ ምልጃን ጸሎት በመጸለይ ጸሎትን ይዞ ወስዶ ከዛ መልስ ወደ እግዚአብሔር በማምጣት እንደሱ ካረግ ነው በጣም በጣም ያሳነስ ነው ይመስለኛል። እኔ ማለት እሱ እኮ ትንሹ ነው። እኔ የኔ ትልቁ ጥያቄ እኮ ጸሎት ይሆን ማን ይዞ ይሄዶልኝ ማን ይዞ ይመልስልኝ ከሆነ ጥያቄያችሁ፣ እሱን እኔ አላውቅም። የኔ ጥያቄ እሱ አይደለም። ጸሎቴን ማን ይዞ ይሄዶልኝ ማን ይመልስልኝ እሱ
በሰማያት አቡነ ዘበሰማያት በሰማያት የምትኖር አባታችን ሆይ ብላችሁ ጸልዩ ብላል መዝጊያን አንኳኩ ይከፈትላችኋል ነው አስኳኩ ብዙ አለ እንደዛ አይደል ለምኑ ይሰጣችኋል እኮ እኮ በነገራችሁ ላይ እኮ ይሄ ኖ ቆይ ቆይ ሳታጨበጭው ወፊት ሳታጨበጭው ይሄ በማንም እምነት ላይ ለመሳለቅ አይደለም መጽሐፍ ቅዱስ ባይለው አለለው ይጨቃጨቅ ሃይማኖት ምን አገባኝ በየተዋለው ይሄ የሃይማኖት ጭቅጭቅ አይደለም ይሄ በጣም ሴንትራል ነው ለኛ ለምናምን ዳር ላይ ያለ ዶክትሪን አለ በጣም ሴንትራል ነው ስትጸልዩ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች በምድር ትሁን የዕለት እንጀራችንን ስጠን በደላችንን ይቅር በለን ከክፉ አድነን ብላችሁ ጸልዩ በሰማይ ያለው አባታችሁ ይሰማችኋል በስውር ንገረው በስውር አይገርም በስውር ንገረው በስውር የሚሰማ አባት በግልጥ ይከፍላል እና መዝጊያውን አንኳኳ በሩን አንኳኳ ለምኑ ይሰጣችኋል በፈልጉ ታገኛላችሁ መዝጊያን አንኳኩ ይከፈትላል ይሄ እኔ በፍጹም አለቅም ይሄን በምንም አይነት አለቅም በሰማይ ያለው አባት ይሰማል ይሄን በፍጹም አለቅም ሶ የዚህ ጥያቄ አይደለም የሰው ልጅ በጣም ትልቁ ጥያቄ እሱ አይደለምና ኢየሱስ ክርስቶስ በቃ ጸሎቴን እየሰማ ጸሎቴን ይዞ እየገባ ከዛ በኋላ ከእግዚአብሔር እየሰማ ያመጣል ይሄን አይደለም የኔ ትልቅ ጥያቄ እኮ ወንድሞቼ ናቶቼ የኛ ትልቅ ጥያቄ እኮ ጸሎቴን ማን ይውሰድልኝ አይደለም እኔን ራሴን ማን ይውሰደኝ ነው ሰውየውን እኔን ራሴን ማን ይውሰደኝ ለምን መሰላችሁ ዘፍጥረት 3 ላይ የተባረረው እኮ ጸሎታችን አይደለም ዘፍጥረት 3 ላይ የተባረረው መጸለይ አለመቻል ጠቅላላ ሰውየው ነው የተባረረው ጠቅላላ ሰውየው ተባረረ እንዳትመለስ ተብሏል እንዳትመለስ ወደ ቤቴ ተብሏል ቅዱሱን እግዚአብሔር መቅረብ አትችልም ተብሏል ስለዚህ ምን አረገ ኢየሱስ ክርስቶስ መጣና ኢየሱስ ክርስቶስ እለት ስለኔ የሚታይልኝ ኢየሱስ ክርስቶስ ሰውየውን ጠቅላላ ይዞኝ ወደ እግዚአብሔር ፕሬዘንስ ገባ ጸሎቴን አይደለም ይዞት የገባው እንትኔን ብቻ አይደለም ይዞት የገባው ኢየሱስ ክርስቶስ ማንነታችን በቃታችን ይዞን የገባው የሚታይልን ሆነ እግዚአብሔር የተመሰገነው this is very significant እግዚአብሔር በክርስቶስ ኢየሱስ ክብራችንን መለሰ ሲባል ቀላል መስራቹ እሺ ገባኝ ሳ እግዚአብሔር በክርስቶስ ኢየሱስ ክብራችንን መለሰ ምን ከፍራት ነፃ ወጣን ሞት ያለን ሞትን ፈራ ነበር አዋረደውና ከሞት ፍራት ነፃ ወጣን ደግሞስ ወደ እግዚአብሔር መግባት ማንችል ነበርን መስዋዕት ሆነና ስርየት ሆነልንና ወደ ክርስቶስ ኢየሱስ ይዞን ወደ እግዚአብሔር ይዞን የገባ ሊቀ ካህናችን ሆነ ደግሞ በጣም የሚገርመው የሚራራልን ሊቀ ካህን ሆነ ይላል ለሌላ ጊዜ ይሻላል እርሱ ራሱ ተፈ ተኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል በሰማያት ያለፈ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለን ምራፍ 4 ቁጥር 14 የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለን ጸንተን ኃይማኖታችንን እንጠብቅ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን ደግሞ በድካማችን ሊራራልን የሚችል ነው እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት ንግ ለምን የሚራራልን ሊቀ ካህን ናቸው ጣም አይከርም እኔ እንደ ክርስቲያኖች ተጠቅመንበት ይሆን ይሄን እንትን ያው ሰው ሆኖ ማያውቅ አምላክ ቢኖር አንዳንድ ጊዜ ይጸለያል እኮ ለሱም ይጸለያል ችግርህን እረዳለሁ ይገባኛል ብሎም ሊናገረኝ እኮ ይችላል እንኮ ከባኑ ዳዝ ሂ ሪሊ አንደርስታንድ አይ ወሽ ራበኝ ስለው አምላክ ያውቃል በርግጥ ግን እርቦት የሚያውቅ አምላክ ቢኖር በጣም አሪፍ አይደል አይ ጋ ይጋዋ ማን ማለት ህመምን እንደ ሐኪም ማወቅና እንደ ታማሚ ማወቅ የተለያየ ነው ሐኪም ህመሜ ይገባሃል ስትለው ይገባኛል ምናይተስ የተባለው ሴል ከምናይተስ ሴል ጋር ተገናኝቶ አውቆታል እኮ ያውቀዋል ግን ኖ አሁን ውስጤ ያለው ፔን ይገባሃል ነው በዛ ሴንስ አያውቀውም በእንትን ነው የሚያውቀው በመረጃ ያውቀዋል በጥናት ያውቀዋል እንደ ታማሚ አያውቀውም እና እላይ ያለ አምላክ እንደ ሐኪም ብቻ እኮ አይደለም የሚያውቀው ህመማችንን ደዌያችንን አሁን እርቦኛል ስለው ተርቦ የሚያውቅ አምላክ ነው ብቸኝነት አይገባም
አይገባህም ለለው አልችልም ተቀላላ 12 ደቀ መዛሙርት ነበር 12 የካደው ሰው ነው ብቻውን መስቀል ላይ የተንጠለ ብቸኝነትን ያውቃል በጣም ብቸኝነትን ያውቃል መከራን ያውቃል በጣም መከራን ያውቃል ረሃብን ያውቃል በጣም ረሃብን ያውቃል ድካምን ያውቃል በጣም ድካ ስደትን ያውቃል ተሰዶ ያውቃል ወደማውቀ ማቆ ሀገር ተንከራተ ያውቃል በሞት ፍርሃት ኖሮ ያውቃል በጣም ብዙ አምላኬ የሚራራልኝ ሊቀ ካህን ሆነልኝ ምን ማለት ነው ያንዳንዷ መታልፉባትን ነገር እንደ ሐኪም ሳይሆን እንደ በሽተኛ ያውቃል ታማት ያውቃል ሆኖባት ያውቃል ገብቶባት ያውቃል ብቸኝነትን ያውቃታል መታልፊበትን የሚራራ ሊቀ ካህን ሆነ ስለዚህ ስነግረው ይገባዋል ስጸልይ ይገባዋል ስናገር ይገባዋል ለምን ሰው በመሆኑ ምክንያት የሚራራልኝ ሊቀ ካህናት እንደሆነ ተገለጠልን ክብር ለእግዚአብሔር ይሁን እንዳትወጡ እንዳትወጡ መዳናችን በጣም ውድ ነው ውድ ነው ክብራችን መለሰ ብለን ብቻ አይደለም እንወጣ ክብራችን መለሰው አይደለም ክብራችን መለሰው ብቻ ብለን ከወጣን አይገባንም እንዴት አርጎ አረጋው እንትኑ ዋጋው አልተቆረጠም ከነዋጋው ነው ይላከው ከነዋጋው ነው እንዴት እንዳረኩት ልንገር ነው የዛሬው መልእክት እንዴ ክብሬ ተመለሰ እንዴት እንዳረኩት ልንገር እሺ ክብሬ የተመለሰው ያ የከበረው የሰው ልጅ የመዝሙር 8ቱ የሰው ልጅ ተዋርዶ ሞት ፈሪ ሆኖ ነበር ሞትን ሽሮ ከሞት ፍርሃት ቀንበር ነጻ በማውጣት ሰው ሆኖ ደግሞስ ለኃጢአትህ መስዋዕት ሆኖ ራሱን በማቅረብ እግዚአብሔር እንዲረካ አርጎ ለዘላለም የሚራራ የሚታየል ሊቀ ካህናት በመሆን ክብራችንን መለሰ ጸልያ ጭር ጸሎት ሳትንቀሳቀሱ